كرماتشو سلامنو نتلمدو عبرن قويالن بزي قويتاوست يقربو تاسابوش بيتشا سايهونو بمقناني تاتشو عبراتشو بموناتشو ارس برس بمتواوقاتشو لپارتيم لمنغستم كفتنيا تاقميتا اللو ندبلسقنا يالو حساب የማይን ተፈባቸው ፓርቲዎች ሐሳብ ያላቸው ፓርቲዎች እንዲህ የተገናኙ የሚወያዩ ከሆነ ይበልጥ በአይዲያ ላይ የተመሰረተ ስራ ለመስራት ያግዛቸዋልና ቆይታችሁን ከዚህ በመታገኙት ብቻ ሳይሆን እርስ በርሳችሁ በመማማር መረጃ በመለዋወጥ የበለጠ አቅም ለማዳበር ለመጠቀም ሞክሩ። አምና ታስተውሱ ከሆነ የመጀመሪያ ቀን ገለጻ ያቀረበው ስለ ትርክት ነበር። ترقت كتنانتنا جمرو اسكزاري باللو هنيتا من تسنون دالو من ايه تاقرن دسرر يمياسا ينبر ترقت قزي تاكاكينو تنانتي فترال بهيدت زاري نسرال اهون انيا اللي نبت عطاك على هنيتا يتنانتنا ترقتنا اترارك وطيت اندهو نايتن نبر አሁን ደግሞ ምናየው ህልም ነው። ትርክት ከትናንትና ወደ ዛሬ ስላመጣን ህልም ደግሞ ከዛሬ ወደ ነገ ይወስደናል። ሙሉን ካያችሁት ትናንት ዛሬና ነገን የሚያስተሳስር ይሆናል። እንደዚህ አይነት ገለጻዎች ሁለት ጥቅም አላቸው። በአንድ በኩል በውስጥ አልፎ አልፎ በመናንሳቸው ፋክቶችና ምሳሌዎች ሪፖርት ይቀርባሉ። ግብርና ዝደረሰ ከተማ እንደዚህ ሆነ ይያል ሪፖርት እናቀርባለን። ሪፖርት የማውቅ ፍላጎቱም መብቱም ስላላችሁ ተቀማለው። ሁለተኛ እቅዶቻችን እናገራለን። ለሚቀጥለው አመት 5 አመት 10 አመት ይያል እቅድ ደሞ እንወያያለን። ሪፖርትም እቅድም ስላለበት ኢንፎርምድ ያደርገናል። በሌላ መንገድ ደሞ ከፍ ከፍ ያሉ ሐሳቦች ለመወያየትና ዛፍ መትከል ብቻ ሳይሆን ሐሳብ መትከል እንድንችልም ያግዛል። በዚህ ስፕሪት ነው የምናየው። ዛሬ ለመጀመሪያ ገለጻ የተዘጋጀላችሁ ርዕስ ህልምና ትልም ነው። ማለምና መተለም። ህልምና ትልም ሲባል ድሪምና ስትራቴጂ እንደማለት ነው። አንድ ሰው መልካም ህልም ቢኖረው ያን ህልም የሚጨብጥበት የሚተገብርበት ስትራቴጂ ከሌለው ህልም ሆኖ ይቀራል። ህልምንና ትልምን ማገናኘት ያስፈልገበት ምክንያት ምናልመው አርቀን በማየት ነው። አርቀን በማየት እናልማለን። አልቀን በመስራት እንተገብራለን። አርቆ ማየትና አልቆ መስራት ካልተገናኙ ህልምና ትልም አይሰምሩም። ብዙዎች ያልማሉ፣ ያቅዳሉ፣ ይመኛሉ። ነገር ግን ያን ህልማቸውን ለመፍታት የሚያስችል ለመኖር የሚያስችል ለመጨበጥ የሚያስችል ትልም ከሌላቸው አርቀው ያዩትን አልቀው መስራት የማይችሉ ከሆነ መጨበጥ ይቸገራሉ። ህልም ላይ ያልተጋሩ ሰዎች ስራውን ሰርተው ቢያመጡትም ሪፈረንስ የላቸው መለኪያ የላቸው። የህልምና ትልም ባህሪያት ህልም አንደኛ ግዜን ተሻጋሪ ነው። አቅም ቀያሪ ነው። ድንበር ተሻጋሪ ነው። ህልመኞች በድንበር አይታጠሩም፣ በግዜ አይታጠሩም። ከሰፈር ይጀምራሉ። በሀገር ደረጃ በሚያመጡት ውጤት ደግሞ ኢምፓክታቸው ድንበር ይሻገራል። ህልምና ሀገርን ለመገንዘብ እንዲቻል አንድ ፍኛ ንፋስ አየር ባይሞላ ካለበት ዝቅታ ከፍ ሊል አይችልም። ፍኛው አየር ሲሞላ ካለበት ስፍራ ከፍ ብሎ እንደሚታየውና እንደሚያየው ሁሉ ህልም ያለው ሀገርም ካለበት አዘቅት ካለበት ችግር ካለበት መከራ
كف بلو نقل لما عيتنا بزياو لك لموال بزياو لك لمسرات يجلال نهل من يوج مهون مياسفل لغن بكتو تنانتنا لمردات تنانتن تغنزبن نغن لما عيت دلدي اندن سرا نغن لما عيت رقمو زاري متقات اندال لبن اندن نامن يارقال هل من يوج بتزتا بيتشاس هون بتسفام يمنور ناتشو نهل مياسفل لغال سو بقلو بقروب لينورو لياساكاو لفتسمو ميفلقو النقر كچالة بحساب درجة كزيام على فكالة بسوف درجة كزيام على فكالة بويت يدابر نقر سينور بتام تكامينو ان هل من يوج لمون ان هل من لمقارات اندنشل يمجمع ريو قلصة بهل من ناتل ملاي ياتو كرة يهونان نقر قن يهلم سو بقلو لي علمي چلال بقلو ببيت سب درجة بسفر درجة لي علمي چلال إن يازي من نوايا ويت هلمن كحاقر هلمن كهزب قاي يايزن يقل هلم سايهون يقارا هلم يا هلمم حاقر لمسرات يا هلمم هزب لملوت يهزبني نور درجة لما شاشال سلازي هلمنا حقرنا هزبي الله تشون تسسر بدنب مجنزب تكامي هنا بمجم ريا هلم سنل ديفنيشنو هلم سنل كأمك أكم كأمك بوتنشال ودقون يميادرس يبناب تلمالتن بوتنشالن ريالايز لما درق يمياسچل يمياقز يميادا مناباوي تلم هلم يبالال ويم تسقان ودى بالا تسقى لمك أير يمياسجل ندفنهم من مالت نو تسقان ودى بالا تسقى مك أير مالت يا أباي تفاسس تسقانو يتسطن تسقانو لشي عمت وردوال هداسين كالغن باهوغن بالا تسقى يدرغن تسقانو ازا potential اللي بالت أقام ميادرقين قدبونهم هل من دسونو إن الزانت أقاو جمعيتنا ودى بالت أقا يمياشقا قرن سرا مسرات مالت ويم إثيوبيا يميت تارس مريت بصفات اللات بكي زناب اللات كرسم دروها ومتا كم سلال لك ميلوت أقانو بزياقن كرمت بيتشاس هون بقام جمر أرسن بكي مرت ماغنيت اللبن يميلو تلمنا تكبرا بالت أقا يدرقال تقاو potentialو نو سيمن الزر بالت أقا يدرقال هلم مالت كأمك أكم ودقون عالم يميادرس يمناب تلم مالت تقان ود بالت أقا لمك أير يمياسجل يهلينا ندف مالت هلمي هكونا هزب السا هزب تارو ديفايمي درقو من دنو هزب مالت بجزينا ببوتا وست بجزينا ببوتا وست بكوسنا بحساب يتقرانيو سووش مالت جزي بوتا كوس حساب يا قرانياتشو سبسبوش عند عند هزب يكوترال النزي دمبرم جزيم يقرالو جغرافيكال دمبر يقارالو جزيم يقارالو من مالت نو جزي يقارالو مالت بقارا تلانت ورتنا ادان يقارالو بقارا زاري ادلنا فنتان يقارالو بقارا نقدقمو تسفاننا سقات يقارالو هاقرس هاجر بغارة هلم يتقرانيو كوسنا حبت يميقارو هزبوج منوريا مالتنات هاجر مالت يغارة هلم كوس حساب يميقارو هزبوج منوريا نج
እቺ ሀገር የምትባለው የጋራ ህልም ያላቸውን ቁስ የሚጋሩ ሰዎች የምታኖረው ሀገር ውቅር አላት። በጣም በርካታ ማገሮች ያላት ቢሆንም አንኳር አንኳር ምሰሶዎች የሚያጸኗት የሚያቆሟት ውቅሮች በሶስት ይከፈላሉ። አንደኛው ውቅር አካላዊ ነው፣ ፊዚካል ነው። ሁለተኛው ውቅር ምናባዊ ነው። ሶስተኛው ውቅር ስርዓታዊ ነው። አካላዊ ውቅር የምንለው ድንበር እና በውስጡ ያሉ አቅምና ቁሳቁሶች ተራራው፣ ሸንተረሩ፣ ዛፉ፣ መሬቱ፣ ውሃው ሁሉ ፊዚካሊ የሚታይ የሚጨበጥ የሚዳሰሰው አካላዊ ውቅር ነው። ያ አካላዊ ውቅር ብቻውን ሀገርን ሀገር አያደርግም። ሁለተኛው ምናባዊ ውቅር ምንለው እሴት፣ ባህል፣ ትልም፣ ስነልቦና፣ አኗኗር፣ እምነት፣ የቋንቋ ዘዬ፣ ትርክት የመሳሰሉ ደግሞ ምናባዊ ውቅሮች ናቸው። እነዚህ ምናባዊ ውቅሮች ከአካላዊ ውቅሮች አንሰው የሚታዩ አይደሉም። ሀገር ይሰራሉ፣ ሀገር ያፈርሳሉ። ሀሳብ ሀገር ይፈጥራል፣ ሀሳብ ሀገር ያፈርሳል። ምናባዊ ትልሙ ሀገር በመስራት ደረጃ ያለው ሚና ከፍተኛ ነው። ሶስተኛው ስርዓታዊ ነው፣ ኢንስቲቱሽናል። ስርዓታዊ ግንኙነትና ተቋም አሰራር፣ ለምሳሌ በአንድ መንግስት የነበረ አርሚ፣ በአንድ መንግስት የነበረ ውጭ ጉዳይ፣ በአንድ መንግስት የነበረ የሆነ ተቋም ሲፈርስ እንደ አዲስ እስኪሰራ ድረስ ያን እሳቤ የሚያገለግል ውቅር የለም ማለት ነው። እና ሀገር ስንል ሀሳብና ቁስ የሚጋሩ ሰዎች የሚኖሩባት ምድር መሆኗ ብቻ ሳይሆን እሷ ራሷም አካላዊ፣ ምናባዊና ስርዓታዊ የሆኑ ውቅሮች አሏት ማለት ነው። ህዝብ ጊዜን ተጋሪ ነው። ቅድም የጋራ ትላንት፣ የጋራ ዛሬ፣ የጋራ ነገ ያለው ብያችኋለሁ። ምን ማለት ነው? ለምሳሌ አንድ በአዳማ አካባቢ ተወልዶ አግብቶ ከብሮ የሞተ ሰው የዛሬ 500 ዓመት 400 ዓመት የሞተ ሰው አሁን ቢነሳ እዚህ ቢቀመጥ የአዳማ ሰው ነው፣ ግን አንግባባም። ገልማባ ገዳ ስንለው ምንድን ነው ይላል፣ አያውቀውም አዳራሹን። ፓወርፖይንት ስንለው አያውቅም ፓወርፖይንት። ስላይድ ስንለው አያውቅም ፕሬዘንቴሽን አያውቅም። ስልክ ደውዬ እየቀረብኝ አያውቅም። ኔትወርክ አስቸገረኝ አያውቅም። እነዚህ ሰዎች አዳማ አይደሉም ይላል። ቋንቋ አንግባባም። ምንም እንኳን በዚህ ከተማ ተወልዶ ያደገ ሰው ቢሆንም ጊዜ ስለማንጋራ ልክ እንደ ባዕድ ልንግባባ እንቸገራለን። ታዲያ ማንግባባ ከሆነ የምንጋራው ትናንትና ምንድን ነው ያላችሁ እንደሆነ ለምሳሌ የአድዋ ድል የሁላችን ታሪክ ነው አይደለም? እኛ የምናውቀው ድሉ ብቻ ነው፣ ግን አድዋ ላይ ስንት ረሃብ፣ ስንት ጥማት፣ ስንት ችግር እንደነበር አናውቅም። ያን የሚያውቁት ያለፉበት ሰዎች ናቸው። እኛ የምናውቀው ከዚያ ታሪክ በጭልፋ በማንኪያ በጣም ትንሿ ተቀርታ የሰጠችንም ብቻ ነው። አውዱ ታሪኩ ያለፉበት ሰዎች ናቸው የሚያውቁት። ለምሳሌ በጀግንነት ተዋግቶ ያሸነፈው ሰውዬ ስሙ ላይ ይጠራ ይችላል። እኛ አሁን የምንጋራው ምንድን ነው? አሸንፈናል አድዋ ላይ ተረክ ያቆየልን ነው የምንጋራው እንጂ አጠቃላይ ታሪኩን አናውቀውም። ዛሬስ የጋራ ዛሬ ያለን ሲባል አሁን 120 ሚሊዮን ሰው ሁሉ በሁሉ ጉዳይ አንድ ነው እንዴ? አንድ አይደለም እኮ። አንደኛ ወደዚህ፣ አንደኛ ወደዚህ፣ አንደኛ ወደዛ ይላል። የሚያሰባስቡን የጋራ ዛሬ ስንል አሁን ላይ የምናያቸው በመልካም በመጥፎ የሚነሱ ጉዳዮች ከዛኛውም የምንጋራቸው ሀሳቦች የጋራ ዛሬን ይሰጡናል።
يجارا نجمي بالوس يني نانتل جوج بزش مدر يمي كتلو باقو ينالاتشو ورت باقو ينالاتشو أسيت تقام يمي جلق جلو سلالونو يني سوست يانتا ولت يانتا أمست ليون شلال لجو قطرو كل ليون شلال غن عندم بيون يجارا نجا إنكو يلاتشوال بتنانتنا وست ورتنا أدا በዛሬ ውስጥ እድልና ፈተና በነገ ውስጥ ተስፋና ስጋት ስላለ የጋራ እጣ ፈንታ አለን ማለት ነው። ህዝብ ግዜን ተጋሪ ሲባል ትናንትናን የሚስልበት የትናንትናን ኩነት የሚያይበት ዛሬን የሚጠቀምበት የሚተጋበት የሚሰራበት ነገን የሚተልምበት የሚያቀድበት ፋውንዴሽን የሚጥልበት يا يميغار راو نگر هزبن هزب يا رقوال يغار اتعفن تايلات شو قزين يميغارو سووش نات شو هزب يميبالوت عمرو عنا قدائن نقبا هاگرن هزبن هلمن بتقلو كاين بوهالا وانا ويزاري ويتاتشن مننشو هلم يانقبو هلم يسنكو هلمن يمنقرو هلمن يمسرو هلمن لما تشبت يمتقو سووش لما هون سلغونا مشاتاتشن في اللاغوتاتشن بزرزر ما يتي يمقبان هلم يونال يا هلمقن يقارا هلمونال لبت انا سو بقلو تمري كمبيوتر انجنر هونال لو بيل يقل هلمونو يقارا هلمونو ميا ويين انجانزي عمرو انا قداي النقبة يجارا هلم جزين تشاغارينو كدم منالك هزب جزين تاغارينو يجارا هلم جن جزين تشاغارينو هلم بجزي تاترم نباراوي هونيتان جزين يمشاغر ايتانو هلم مالت هلم يمجارا بهلم يمشاغر حزب እንዳልነው ሁሉ ግዜን የሚሻገር እይታ ሲሆን ደግሞ ያ ህልም ይባላል። አሁን ካለ ነባራዊ ሁኔታ ያለፈ ባሁን ሁኔታ ያልታሰረ ያልተጨበጠ ያልተያዘ ሲሆን ማለት ነው። ህልም ግዜ ይሻገራል። በአንድ ትውልድ አይታጠርም። ህልሙ ጥራት ያለው ኢንክሉሲቭ ከሆነ ህልሙ ጥራት ያለው ተሻጋሪ ከሆነ ህልሙ በሁኔታ ያልተያዘ ከሆነ ዛሬ ባትኖርበትም ነገ ልጆች በተግባር ተርጉመው ሊኖርበት ይችላል። የጋራ ህልም ማለት ግዜን የሚሻገር በሁኔታ ያልታሰረ ያልታጠረ አሁን ካለንበት ሁኔታ ባሻገር ማየት መኖር የሚችል ማለት ነው። ህልም እንዴት ይፈጠራል? አፈጣጠሩ እና የህልም ታይፖቹ መለየት እኛ ውስጥ ያለውን መደናገር ለመገንዘብ ያግዛል። አንዳንድ ሰዎች ቅዠትን ህልም ይላሉ። አንዳንድ ሰዎች ደግሞ ህልምን ቅዠት ይላሉ። لمن يهل ما فتاترنا أسرار بدن بكالليين هل منا قجيت كلا قلالو هل من مبالو نقر قجيت مر ليهون جلال من سيهون مريت تكور سيهون هلو النامر ليهون جلال تلا تكور سيهون لئل النامر ليهون جلال رأي تكور سيهون بزرزر ما يتمكن زب مياسفل لقو قجت مر وي مريت تكور نغريزن حلم يالن كهونه ايشاغر هلونا مر طلاتنا طلات لا يتكور كهونه ايشاغر لئلنا مر كهونه راي تكور كهونه ايشاغرال ايه نغر انيا كالنبت هنيتا انديت اندمي لي لماوك قدم يا ساوتن قجت مر
هلونا مر لئلنا مر يالنا تشون قبابلو ما يتأسفل لغال كجتن كهلم مليت سنچل يا هلم تشاغرو لجو تشاچن يلاكو يبقون ديهونو سلم ياسچل كجت مر يمي بالو تلم سليتو سهوتنو تككلن يا إساب أدلم تلاتشا فراتشا متفافات نوس سابيو بفراتشا بتلاتشا بسميت يالنقر كجتنو كجتنو ما يفتام لفتشي ماس شقاينو كجت عين نورم كجت بتقات عين جبتم كجت بزوق زي مفترو ያለፈውን ለመድገም ወይም ትናንትና ለማረም ነው እንጂ ነገን ለመፍጠር አይደለም ለምሳሌ ሞሶሎኒ ያ ሁሉ ሰው የፈጀው አገር አቆራርጦ የመጣው ኢትዮጵያን አበልጽጌ እኔ አድጌ በሚል አይደለም ዋና ሂሳቡ የዛሬ 30 አመት አባቶቼ ኢትዮጵያ ሄደው አድዋ ላይ ተሸንፈዋል ያን ታሪክ መቀየር አለብኝ ማረም አለብኝ የተበላሸን ታሪክ ለማረም ሰው ገሏል ሞቷል ራሱን ፈርሷል ግን አልተሳካም ለምን ቅጀት መር ነው ህልም የለው ለማሳካት ሳይሆን ለማጥፋት ነው አዲስ ነገር ለመፍጠር ሳይሆን የነበረን ለማፍረስ ነው አግሬሽን ነው እንጂ አስፒሬሽን አይደለም አግሬሽን እና አስፒሬሽን ላይ አስፓየር ስናደርግ ምናሳካው ሲኖር ኢነርጂ ስላለው መቀጠል እንችላለን አግሬሽን ግን ማጥፋት መቀማት መግደል መውረስ ሲሆን ጉልበት ለዚያ ጉዳይ የሚወጣ የመነመነ የደከመ ነው የሚሄደው ቅጀት መር هل مساي نغروچ بسوت سليت يمنسو سابيوچ طلاچا فراچا لاي بيز يادرغو سابيوچ ينيا يهلم مسرت علموناچو مرغاغت ياسفلغال هلم يالن يالنو قجت كونه ايفتام هلم يالن يالنو بادو مينيوت كونه ايفتام هلم كونه كرايتيريا يالو مسفر يالو ملكي يالو ارقو مايت بيتشا سايون አልቆ ለመስራት የሚያስችል መንገድ አለው ያንን ከለየን የበለጸገች ኢትዮጵያን ማየት እንችላለን ቅጀት መር ማለት ሱሁት ስሌት ጥላቻና ፍርሃት ላይ በዚህ ያደረገ ነው ሁለተኛ ህልውና መር አብዛኛው ኢትዮጵያ ውስጥ የምናየው ትግል ማለት ነው ጠላት ስጋት መከላከልና መቅረፍ ላይ ያተኮረ ዛሬ ማደር ላይ መሰንበት ላይ ያተኮረ መሻገርን ታሳቢ ማያደርግ ስጋቱ ምንድነው? አማራ ሊወረኝ ነው ኦሮሞ ሊያጠፋኝ ነው ትግራይ ምናምን ሊያደርገኝ ነው የሚል ህልውና መር የሰርቫይቫል ብቻ ይሆነ ከዛ አልፎ በፍቅር በአንድነት መልማት እንደሚቻል ማሰብ ሳይሆን ስለሚያጠፉን እንሰብሰብ አሁን ኢትዮጵያ ውስጥ አይታችሁ ከሆነ ሁሉም በየብሄሩ ያለ ሚሸፍት ሰው የሚሸፍተው የተሻለ ዓለም ፈጥራሉ አይደለም ካልተደራጀን ያጠፉናል ካልተዘጋጀን ይውጡናል በፍርሃትና በሰርቫይቫል ጥያቄ ላይ ነው የሚሰባሰበው በሰላም ጊዜ ሲባላል በኋላ በደንብ ገባ ያልኳነ ሰው አለ ብዙ ጊዜ ማፍረስ ነው እንጂ ከፈረሰ በኋላ ምን እንደሚሆን ስለማናቅ ህልውና መር የሚደረግ ትግል አገር ያሻገረው ህልውና መር ችግር ላይ የሚያተኩር ፖቴንሻል ማየት የማይችል አካሄዱ መከላከል ዲፌንሲቭ ላይ ሪአክቲቭ ላይ ሪአክቲቭ የሆነ ሪአክሽነሪ የሆነ ፕሮአክቲቭ ነገር ማየት የማይችል እንጠፋለን እንዳንጠፋ እንሰብሰብ ከመንል እንለማለን እንበለጽጋለን እናድጋለን አብረን እንቁም ማለት ይልቃል እንጠፋለን ብለ በተሰበሰብ ያጠፋኛል ያልከው ኃይል ሳይኖር ሲቀር ትበተናለ ማለት ነው ህልውና መር ነው
لجزيو ملكتن يمياكم قسلن بمتانو يمياشرنجي بشتاون نقلو يمياوتا عيدلم سوستنياوس ليلنا مرنو ليلنا مر اسقدمو مايت علمو مسرات نجن موسن نجن مفتر مكرف سايحون منكل شجرن temporarily مكرف سايحون كسرو منكل يشجر غويان منكلنا داغم اندان سراردان دايبك المادرق رأي مرنو تنانتن بوغو يمار بتال زارين ابكرو يسرال لنجا فاونديشن يتلال مريت سايحون كوچتنو يقدمو مريتنو ايه كوچتنو اندي تيوبيا ترابالج እንዴት እንዴ ለምናለን እንዴት ዋችን አንጠቀም የሚለው ቁጭት ነው አላቅሙ እንጠቀምበት እንገልገልበት ማለት ፖቴንሻል የሚያይ ነው ፕራግማቲክ ነው የተሻለ ነገር የሚሰራ ነው ለእልና መር ማለት አስቀድሞ ማየት አልሞ መስራት ነገን መወሰን ነው አቅሞቻችን አውቀን ፕሮአክቲቭ ሆነን ለነገ ብለን በመንሰራበት ጊዜ ግን እነዛን ችግር መቅረፍ ብቻ ሳይሆን ችግሮቹ ነገም እንዳይደገሙ ያስችላል ለእልና መር ማለት መቅረፍ ሳይሆን የጎደለውን ጥይት ገስቶ ማምጣት ሳይሆን መቅረፍ ነው ከስሩ በምን በማምረት ይቻላል ስንዴ በልመና በእርዳታ እናመጣም እርዳታ ይቅር ገንዘብ ስላለን ገስተን እናምጣ ሳይሆን አምርተን እንሽጥ ነው መንቀል ማለት ለእልና መር ህልም ያለን እንደሆነ ተሻጋሪ ስለሆነ ልጆቻችን ይሰራል ነገር ግን ቅጀት መር ነው ህልውና መር ነው ለእልና መር ነው ያልነውን ነገር እንዲሁ በዴፊኒሽን ብቻ ልንግባባ አንችልም ملكيا ممزدنيا اسفل قوال بمن اللي كالنو عند هساب كجت ويم هل ممون بمن التوقال درايب ميارقو انرجي لإلنا يهون هلونا يهون بمن التوقال ممزدنياو عند قلس انك التنيا مهون هلت أساتا فينا أكاتاش مهون سوست كتاينا عداغي مهون አራት የሚተገበር የሚጨበጥ የሚታይ መሆን ነው ከዚህ አንጻር ነው የኛ ህልም ነው ወይስ ቅጀት በምን ለየው ለምሳሌ ግሪን ሌጋሲ ምናል ክላይሜት ቼንጅ የዓለም ችግር ነው ክላይሜት ቼንጅ ኢትዮጵያን ይጎዳል ድርቁ ጎርፉ ያሰቃየን ነው ይሄ ክላይሜት ቼንጅ ጨክነን አፈር ጭቃ ነክተን ካልሰራን በቀር ጣጣ ያመጣብናል ክላይሜት ቼንጅ ችግር ነው ክላይሜት ቼንጅ መከራ ያመጣብናል ካልን በኋላ ሁለተኛው ለህዝቡ ገለጽን የኢትዮጵያ ህዝብ በሚሊዮን ይቆጠር ባይሳተፍ እኛ እዚህ ያለን ሰዎች ብናስብ ማናሳካው ህዝቡ እንዳለ ወጣ ተሳተፈ ቀጣይነት ደግሞ 6 አመት አልተቋረጠም በየአመቱ ያደገ ነው ሄደው ተተግብሯል ውጤቱን ሰው ያየው ነው ከ4 ቢሊዮን ከ5 ቢሊዮን ዛሬ 40 ቢሊዮን ችግኝ ተክሎ በአለም the biggest afforestation ያረጋገጠ ንቅናቄ ሆኗል ለምን ህልም ነው ቅጀት አልነበረም ያሳትፋል ይተገበራል ይቀጥላል ይታያል ስንዴ ብትወስዱ መዋለጻት ትምህርት ብትወስዱ ኮሪደር ብትወስዱ ይጀምራናቸው ጉዳዮች ሁሉ ይጀምራሉ አሳታፊ ናቸው ይጨበጣሉ ይታያሉ ሰው የጨመረ ነው የሚሄደው ህልም የሚታይበት አንዱ መለኪያ ይሄ ነው ህልም ጥራት መመዘኛ ከሌለው ግልጽ ተተግባሪ ቀጣይነትና አዳጊ ካልሆነ ህልምና ቅጀት መለየት ያስቸግራል ይሄ ህልም በመመዘኛ በመለኪያ ቢለይም
يول مهونم متايت اللبت يقار أهل يا عند سو يقل له المكونة ويم يكفتن يا مرار المكونة ويبلتق النا بتشاك هون النا ملاي تبين هزب كاليازة وقايلو هلمو يول مهون اللبت يقار مهون اللبت لمن يقار سيهون أون تاوي ملكام قستالو يقار أكتاكا يقار علامة يقار أقب ينوروال هبرت ينوروال عندنا تنورال تصفى فترة تغات ينورال يعني هلموج يغارة بميون بسات بيان دان دو زيغالا ينسى بارك علي تايال هلم ما ساكيا قل فوج من دناتشو يا كتجت من ليو بقلس مسفرية وبقنو هلم انديتي ساكال يعني اندهونا أمنتنا صنات مكنياتهم هل ميأيو تلقنا قرنو بعند جنبر عيفتا يال صنة يال أمنة يال قومة بملو هل مصفتا ما جبت عيشل إثيوبيا تبلت سقالج ميلو تلق أصابنو في أصاب مقير تنش أصابنو كفي أصاب بوالا داما كداما بوالا بهردار يال اندمي اندمي كتل ما سبنا مصنات مامن يفلقال تببرنا هبرت يفلقال فتراننا فتنة يفلقال كنجتنا يمفتصن بكات يفلقال ترست كال كولابوريشن كال انوفيشن كال كونتينيتي كال يا يعلمنا وهلمنا ككجت يمليو يساكال مالتن يهلم سكيت تساكا يمن لو هلم لا تولد سمرت يا متال هلم بباريو عندو يمي جمرو ليلاو تولد يمي نورونا يمي اسكت لونو انيان جمرو علن لجو تشاتشن ينورو تال ياسكت لو تال يعني نو يتموالا يهلم فتشي يمي تايو بعند تولد لا رجعت إجلال. نجن مسراتنا تاريخنا ما قويت ليجسين تاسابي على الرجع عشران تاسابي على الرجع إنك سكاسي سيس سنة سل بتولد دوش تسلسل مكاكل يمي فتح الميون على مالت. نهل ماتشن سيس ساكا تولد دو يسمر اللت يتساكا اللت سيوت أسيجا با يم ما يفر يهونال. هل مي الله أجر يافر رسائل سلام. أوني نياوتشو لمسالي መንግስትን ማፍረስ 4 ኪሎ መያዝ ይላሉ ከዛስ ማፍረስ እሺ አንድ ነገር ነው ከፈረሰ በኋላስ ምንም ማሳብ የለም ምን ችግር አመጣ ያላችሁኝ እንደሆነ በ1984 ኢህአደግ መጥቶ ካንድ አመት በኋላ የኢትዮጵያ ኤክስፖርት 200 20 ሚሊየን ገደማ ነው የአመት باسر انسان مست ولا سلاسا ولا متو سلاسا مليون دولار قدمانو باسر زت اين زت انا يا اثيوبيا يا امت اكسبورت ارات متو منامن مليون دولار نو السون دمو توت زت انا سبات مرچا يا من نجر لت مرچا عند عمد سيكارو بزتنا سدست يأتيوبيا عمدتاوي اكسپورت سدست متو مليون نبرا اونس ينهاسي ور اتنان تنو نهاسي ور ياند ور يأتيوبيا اكسپورت عمز متو ولت مليون دولار ايديا ساينور سيكار بزوي بلاشال ايقا بانم سلالة نبتنجي كوتر ستايو داتا ستايو يتاوبقال ሌላ ልጨምርላችሁ በ98 ከ15 አመት በኋላ ለመጀመሪያ ጊዜ ኢትዮጵያ 1 ቢሊዮን ዶላር ገባች ኤክስፖርት በ2011 ከለውጡ በኋላ የኢትዮጵያ ኤክስፖርት 2.6 ቢሊዮን ዶላር ነበር ባለፈው አመት ተጨረስነው አመት
የኢትዮጵያ ኤክስፖርት 4 ቢሊዮን ዶላር ደርሷል። ምን ማለት ነው? በ5 አመት 1.4 ቢሊዮን ዶላር ጨመርን ማለት ነው። በ5 አመት ቅድም ነግሬያችኋለሁ፣ በ15 አመት 1 ቢሊዮን ዶላር፣ ያውም ዝቅተኛ ፖፑሌሽን። ለምሳሌ ቡና ያኔ የምናመርተውን የኮንሱም እናደርገው የምንጠጣው ከአሁኑ በጣም ያንሳል። አሁን በጣም ብዙ ነው የምንጠጣው፣ ሰው ስለበዛ ስንዴውም ሩዙም ፍላጎት በስቷል። በዚህ አመት ባቀድነው መንገድ እንደሚሳካ ይታመናል። ከተሳካ ከአምስት ቢሊዮን ዶላር በላይ ኤክስፖርት እናደርጋለን። ባለፉት ሁለት ወራት ሐምሌና ነሐሴ ብቻ 800 ፕላስ ሚሊዮን ዶላር ኤክስፖርት አድርገናል። 5 ቢሊዮን ፕላስ አሳካን ማለት 2011 ከነበረው 2.6 በስድስት ሰባት አመት ደብል አደረግን ማለት ነው። የዚህ ሀገር ኢኮኖሚ የሚረጋገጠው በኤክስፖርት ነው። በቂ ነው ማለት አይደለም፣ በጣም ብዙ ይቀረናል። ግን አይዲያ ሲቀራረብና ሰው ስራ ሲሰራ ምን ውጤት ሊያመጣ እንደሚችል ያሳያል። አሁንም ዝቅተኛ ነው ኤክስፖርት ጂዲፒ ሬሽዮአችን። ያም ሆኖ ግን በጥቂት አመታት የመጣው ውጤትና ባለፈው ረዘም ባለ ጊዜ አመት የነበረው አይገናኝም። ህልም ማለት ወዲያው የሚኖር ማለት አይደለም። ለምሳሌ የቀይ ባህር ገለጻ ሲቀርብ አምና ታስታውሱ ከሆነ ገለጻው ምን ይላል? እኛ ባንጨርሰው እንደ ህዳሴ ልጆቻችን አይልም። ህልም የሌላቸው የሚቃዡ ሰዎች ምን ይላሉ? ይኸውና ቀይ ባህር እናሳካለን ብሎ አመት ሞላ ሳይሳካ ይላሉ። እኛ እኮ እንኳን በአመት በሀያ አመት ባይሳካም ልጆቻችን ያሳኩታል ያልናቸው አይሰሙም። ለምን? ህልም አያውቁም። በአንድ አመት ሳይሳካ ቀረ ብሎ ሊወቅሱ ያኔ ለምን ተነሳ ይላሉ። አሁን ደግሞ ለምን አልተሳካም ይላሉ። ቅዠት እንደሱ ነው። ህልም ግን እየኖርክ የምትተጋው የምትሰራው ነገር ነው። በእኛ ሁኔታ እንመልከት። የንጉሱን ትተን ከደርግ በኋላ ባለው ሪፎርም እያደረግን ግን እንደ ተቋም ኮንቲኒቲ ብናረጋግጥ ኖር ብላችሁ አስቡ። እንደ ተቋም ብቻ ሀሳብ ችግር የለውም፣ ይቀያየር። ለምሳሌ ደርግ መጣ። ከሻለቃ አመራር በላይ የሆኑትን በሙሉ አባረረ። ታውቃላችሁ፣ ከሻለቃ በላይ ግፈኛ ነው አለ። እኔ ያኔ ቢኖር ተባረሬ ነበር፣ ኮሎኔል ስለሆንኩ ማለት ነው። ኢሰፓ ብቻ ነው ፓርቲ አለ። ፊውዳል ምናምን ብሎ ቀድሞ የነበረው ሚኒስትር ጀነራል ገደለ። ታውቃላችሁ፣ አፈረሰ ተቋሙን። ኢህአደግ ከደርግ ትንሽ ተማረ፣ ብዙ አልተማረም። መጣና ምን አለ? ከሻለቃ በላይ ሳይሆን ጠቅላላ ወታደር ይፍረስ አለ። እንዳላፈረሰው ወታደር ብቻ አይደለም፣ ያኛው ኢሰፋ ብቻ ነው ፓርቲ የሚሆነው አለ። ይሄኛው ደግሞ ከኢሰፋና ከኢህአፓ ውጭ አለ። ኢሰፋና ኢህአፓ አይፈቀድላቸውም፣ ፓርቲ መሆን አይችሉም፣ አገር ውስጥ መግባት አይፈቀድላቸውም። ኢሰፋ የሆነ ሰው ምን ውስጥ ማይገባም። ታውቃላችሁ፣ ከኢሰፋ ውጭ አለ። ጦሩ እንዳላፈረሰ ተቋም አልቀጠለም። የእኛን ተመልከቱ። መከላከያ ውስጥ ያሉትን አይደለም በጡረታ የወጡትን ተመለሰዋል ናቸው። ያለውን አልነካንም፣ አንድም ሰው አላባረንም፣ የከዳ ካልሆነ በቀረ። የፖለቲካ ፓርቲ ኤርትራ ያለ አሜሪካ ያለ አመጣን። ማምጣት ብቻ አይደለም የካቢኔ አባላት ናቸው። በነገራችን ላይ ባለፉት 6 አመታት አንድም የፖለቲካ ግለሰብ እና ቡድን የኢትዮጵያ መንግስት በግድ የገፋው የለም። አንድም ፓርቲ እንዳትገቡ አላልንም። ቲፒኤልኤፍ ጨምሮ አንድም ፓርቲ አይሳተፍም አላልንም። ወታደርም ተመለሱ ነው ያለው። ለምን? ኮንቲኒቲ በጣም ኢምፖርታንት ነው። እንዳለ ደምረህ ከሻለቃ በላይ ብለህ ብታጠፋ ትጎዳለህ። ብቃት ያላቸው ሰዎች ካሉ ማስቀጠል ጠቃሚ ስለሆነ፣ ያ ሲሆንሳ ህልም የሌላቸው ሰዎች ይሸሻሉ። በበሽታ በምናምን እያሳበቡ ይሸሻሉ። ለአንተ ጥለው ሀገር አሜሪካ ይቀመጣሉ፣ እዛው ነው ይታገላሉ።
የኛስ የህልም መሰረታውያን ምንድን ናቸው? የብልጽግና ህልም ለኢትዮጵያ ህዝብ ያለው ህልም አንደኛ የህዝቦች ትብብር ነው። የህዝቦች ትብብር ብቻውን ግን በቂ አይደለም። የዜጎች ክብር ያስፈልጋል። ሰባዊ ልዕልና፣ ሰባዊ ብልጽግና ያስፈልጋል። ሀገራዊ ልዕልና ያስፈልጋል። ህዝቦች ተባብረው የዜጎች ክብር ተረጋግጦ ሰባዊ ብልጽግና የሚረጋገጥ ከሆነ፣ ሀገራዊ ልዕልና የሚረጋገጥ ከሆነ ህልማችን ሙሉ ይሆናል። አዲስ ተስፋ፣ አዲስ ብርሃን፣ አዲስ ኃይል፣ አዲስ የሚጨበጥ ህልም የኢትዮጵያውያን የመነሻ መሰረት ሊሆን ይችላል። ምን ከሆነ ህዝቦች ከተባበሩ፣ በብሔር በሰፈር ካልተከፋፈሉ፣ እያንዳንዱ ዜጋ ክብር ካገኘ፣ ሰብአዊ ልዕልናን ብልጽግናን ለማረጋገጥ የሚተጋ ከሆነ፣ ሀገራዊ ልዕልናና ብልጽግና ከተረጋገጠ፣ እዚህ ጋ አንድ ቁልፍ ነገር አይተን ማለፍ ያለብናል። ዲፍረንሶቻችን እንዲገቡን የኢትዮጵያን የህልም መሰረታዊያን ስትይዙ የኢትዮጵያን የፖለቲካና የኢኮኖሚ ሞዴል ከትናንትናው ያለውን ዲፍረንስ መገንዘብ ያስፈልጋል። የህዝቦች ትብብር፣ የዜጎች ክብር ያልነው ኢትዮጵያ ውስጥ ከሁለት ብሔር የተወለደ በአንድ ብሔር የማይጠራ ሰው ቦታ የለውም የሚለውን ጥያቄ ይመልሳል። ዜጋም የግሩፕም የግልም መብት ይመልሳል። ነገር ግን ሰብአዊ ልዕልና፣ ሰብአዊ ብልጽግና፣ ሀገራዊ ልዕልና፣ ሀገራዊ ብልጽግና ካልተረጋገጠ፣ ኮሌክቲቭ ቪክትሪ ከሌለው ደግሞ ቅድም እንዳልኳችሁ ትርጉም የለውም። ግለሰብ ሀብታም የኢትዮጵያን ፓስፖርት እስከያዘ ድረስ ዋጋ የለውም። ኢትዮጵያ ከከበረች ግን ድሃውም ቢሆን ይከበራል። ለዚህ ሞዴላችን በቀላል መንገድ እንዲገባን 4-5 ፖይንቶች አነሳለሁ። በኢህአዴግ ዘመን ብቻ የነበረውን ብናይ ኢኮኖሚክ ሞዴሎቻችን ለመረዳት የመጀመሪያው ዲፍረንስ ፕሮብለም አንደርስታንድ የምናደርግበት መንገድ ነው። ችግር አንደርስታንድ የምናደርግበት መንገድ ይለያያል። ለምሳሌ ኢህአዴግ ደህንነት አለ፣ ችግር አለ፣ ልማት ያስፈልጋል፣ ከደህንነት መውጣት ያስፈልጋል ይላል። የደህንነቱን ችግር መፍቻ መንገድ አድርጎ የሚተነትነው ግን ይሄ ደህንነት ይፈታ ዘንድ አሁን ያለው ችግር ማርኬት ፌሊየር ነው፣ ማርኬቱ ፌል አድርጓል፣ ፕራይቬት ሴክተሩ ዲሪስክ ስለሚያደርግ ሪስክ ስለማይወስድ መንግስት የልማት ቁልፍ ሆኖ ካልሰራ በቀር የምናስበው ልማት አይረጋገጥም፣ ደህንነት አይጠፋም ይላል። እኛ ደግሞ የለም ትክክል አይደለም፣ እሱ ግማሽ እውነት ነው። በእርግጥ ማርኬት ፌሊሪቲ አለ። ኢንፍራስትራክቸር በሌለበት ሀገር፣ ቴክኖሎጂ በሌለበት ሀገር ፕራይቬት ሴክተር ሁሉ ነገር አያሟላም። የመንግስት ሚና ያስፈልጋል። ነገር ግን መንግስትም ፌልድ ነው። ኢንስቲትዩሽን አልገነባም፣ አፍርሷል። ኮራፕሽን አለ፣ ኔፖቲዝም አለ፣ የማስፈጸም ብቃት ውስንነት አለ። ይሄንን ካላመን ችግር ያለው ማርኬቱ ጋር ብቻ ነው እኛ እንፈታዋለን ካልን እንከስራለን። ፕሮብለም መገንዘብ ያለብን ሲስተሚክ ነው። መንግስትም ችግር አለው፣ ፕራይቬት ሴክተርና ማርኬት ጋርም ችግር አለ። ችግሮቻችን አፕሪሼት አድርገን ሚናችን ተከፋፍለን ብንሄድ ነው የምንፈታው ይላል። የዚህ ችግር ዋናው መንስኤ በደንብ አስተውላችሁ ከሆነ ዓለም ላይ ጸረ ኮሎኒ፣ ጸረ ኦቶሪታሪያን ገቨርንመንት ትግል ያደረጉ ታጋዮች፣ ተዋጊዎች፣ ሬብልስ በሙሉ ያለባቸው በሽታ ነው። እኛም ጋር ስመጡ እንደዛ ነው። ኢህአዴግ ታርጎ ደርግን አሸንፍ ያለው ኢኮኖሚውን ማርኬት ነው ፌል ያደረገው ኢንተርቪን አድርጌ እፈታለሁ አለ። ሁሉም ሬብልስ የታገሉ ኃይሎች ፖለቲካ ያገኙትን ቪክትሪ በኢኮኖሚ መድገም የሚችሉ ይመስላቸውና የሀገርን እድገትና ብልጽግና ይገላሉ። እነዚህ ታጥቀው ታግለው የሚያሸንፉ ኃይሎች
ሆሊስቲክ እይታ የላቸውም ሁሉ ችግር በእኛ ይፈታል በፓርቲ ይፈታል ብለው ያስባሉ በጦርነት ማሸነፍ እና ኢኮኖሚ ማሸነፍ አንድና ያው ይመስላቸዋል የኛ ችግር አይደለም የአፍሪካ ሁሉ ችግር ነው በትግል ያሸነፉ ሀገራት አብዛኛዎቹ የዚህ በሽታ ተቋዳሽ ናቸው እና ብልጽግና ማርኬት ፌሊየር አርጓል የሚለውን ቢያምንም ሲስተም ነው ፌል ያደረገው ብለን ካልተቀበልን በስተቀረ መንግስትን ብዙ ካደረግን አንፈታውም ይላል ለምሳሌ ህዳሴ ህዳሴ በጣም ቆንጆ ሐሳብ ነው ቆንጆ ሐሳብ ነው አባይን መገደብና ባልጸጋም ያደርግ ነው ግን ሜቴክ ይስራው ስትል ያን መሰለ ህልም ውሃ ቸለስክበት ማለት ነው እቅዱን ካቀርክ በኋላ አቅም ከግልም ከፕራይቬት ሴክተርም ከተለያየ ቦታ ሳብስበ ብትጠቀምበት ጥሩ ነበር እኔ ካልሰራሁት ካልክ ግን አይሆንም ፕሮብለም ምን ረዳበት መንገድ ይለያያል ሁለተኛው መንግስት ብቻ አይደለም ኢኮኖሚውን ድራይቭ የሚያደርገው ፎርስ በመንግስትና በግል ትብብር ነው ቴሌኮሙኒኬሽን ኮማንዲንግ ሃይትስ ነው ፕራይቬት ሴክተር አይገባበትም ባንክ ኮማንዲንግ ሃይትስ ነው ፕራይቬት ሴክተር አይገባበትም ካልን ፌል ያደረገን ማርኬት ብንከላከልም ፌል ያደረገን መንግስት መከላከል ስለማንችል እድገት ይቆማል በሪፎርሙና ከሪፎርም በፊት በእኛም ሁኔታ እንድትገነዘቡት ባለፈው አመት 2016 ከባህላዊ ወርቅ ያገኘነው 1 ቶን ነው አመቱ ሙሉ 1 ቶን ዘንድሮም በነሐሴ ወር 1.4 ቶን ያገኘነው በአንድ ወር ወርቅ ብቻ አይደለም በቆሎም ኮንትሮባንድ እየቀነሰ ነው በአንድ ወር ብቻ ያስገባነው ወርቅ አምና አመቱ ሙሉ ካስገባነው ወርቅ ይበልጣል ኢንፍሌሽን በ1% ቀንሷል ኤክስፖርት በጣም ጨምሯል ሬሚታንስ የአንድ ሳምንት ብቻ 5% ገደማ ጨምሯል ገቢ ብቻ ለማነጻጸር አምና ነሐሴ ወር 38 ቢሊዮን ነበር ያስገባነው እንደ ሀገር አምና ነሐሴ 38 ቢሊዮን ዘንድሮ ነሐሴ 70 ቢሊዮን ያስገባነው 32 ቢሊዮን ጨምሯል በቂ ነው አይደለም ገና ነው ግን በአንድ ወር 32 ቢሊዮን መጨመር በጣም ትልቅ እድገት ነው ገቢው ጨምሯል ኤክስፖርት ጨምሯል ወርቅ ጨምሯል እንደ ተፈራው ኢንፍሌሽን ደግሞ አልወጣም ይሄን ብለሲንግ ያሳጣል ምንድነው ያላችሁ እንደሆነ እሳቤው ነው ታግለን ተኩሰን አሸንፈናል ኢኮኖሚም ታግለን ተኩሰን እናሸንፋለን የሚል ድንቁርና ማለት ነው አናሸንፍም በትብብርም እናሸንፈው በመንግስትና በግል ትብብር ቴሌኮሙኒኬሽን ብቻ ብትወስዱ ሳፋሪኮም ሳይገባ ኢትዮጵያ ውስጥ ሞባይል ማን የሚባል ነገር አንድ ነገር አልነበረም ታውቃላችሁ በሶስት አመት ውስጥ ከ45 ሚሊዮን ሰው በላይ የሞባይል ትራንዛክሽን ያንቀሳቀሳል ዛሬ ለምን ሩጫ አለ ውድድር ስላለ ሁለተኛው ችግር የነበረው በመንግስት ብቻ ሳይሆን በመንግስትና በግል ትብብር በሚለው ላይ ዲፈረንስ አለ። ሶስተኛው ግብርና መር ኢኮኖሚ ከሆነ ግብርና መር ጦርነት ከሆነ ሁሉም ነገር ወደ ጦር ግንባር አንድ ጉዳይ ላይ ብቻ የተሰፋ ነው። ብዝሃ ዘርፍን አያምንም። ግብርና ጥሩ ነው ግን ዝናብ ባይዘንብስ ቱሪዝም ጥሩ ነው ግን ሰላም ባይኖርስ ኢንዱስትሪ ጥሩ ነው ግን ኢነርጂ ባይኖርስ ማይኒንግ ጥሩ ነው ግን ኮንትሮባንድ ካለስ እያልን ሁሉን ሴክተር ማነካካ ከሆነ አንዷን ብቻ ይዘን ምንጓዝ ከሆነ የእድገት ምጣኔ ይቀንሳል ብቻ ሳይሆን እንደ ሀገር ለመበልጸግ ያለን ፍላጎት የተገታ ይሆናል ሊድ ሴክተርስ ብዝሃ ዘርፍ መሆን አለባቸው አራተኛው ሶርስ ኦፍ ፋይናንስ ፋይናንስ በሀገር ውስጥና በውጭ ብድር ነው ልማት ይመጣል ብሎ የሚያስበው ያ ኃይል ለዛም ነው በጣም ከፍተኛ የሆነ እዳ የተከማቸብን በተደጋጋሚ እንዳነሳሁት
ከለውጡ በኋላ እስከ ዛሬ ድረስ አንድ ብድር ኮመርሻል ሎን አልወሰንም። የድሮውን በመክፈል ላይ ነው ስቃይ ውስጥ ያለ ነው። በብድር ብቻ አይደለም ሀብት የሚመጣው፣ በኋላ ሳያችኋለሁ እንዴት የህዝብ ሀብትና ጉልበት ሀገር እንደሚቀይር በተጨባጭ ስላሳካ ነው። በብድር ብቻ የሚለውም ስህተት ነው። አፕሮቹም ዴቨሎፕመንታል ሳይሆን ፕራግማቲዝም ነው። ኢንተርፕሪናል መንግስት መሆን ነው። ስራ መፍጠር፣ ስራ ፈጣሪ መፍጠር ነው። ዳቦ መፍጠር ብቻ ሳይሆን ዳቦ ፈጣሪ መፍጠር ያስፈልጋል። ያን ስናደርግ ነው የተሟላ ብልጽግና የምናረጋግጠው በሚል ሞዴላችን ይለያያል። ከምን ተነስቶ ችግር የምንገነዘብበት መፍትሄ የምናስቀምጥበት ብዝሃ ሰርፍ መልቲ ታስክ ሆነን የምንሰራበት መንገድ ይለያያል። የኛ ህልም የህዝቦች ትብብር ልዩ ልዩ ስለሆኑ የዜጎች ክብር በግለሰብ ደረጃም ቢሆን ሰብአዊ ብልጽግናና ሀገራዊ ልዕልና ማረጋገጥ ነው። ይሄ የኢትዮጵያ ህልም ነው። በኢትዮጵያ ተጨባጭ ሁኔታ የሚሰራ ህልም ነው። ማንም መጥቶ የህዝቦች ትብብር አያስፈልግም ሊል አይችልም። ማንም መጥቶ የዜጎች ክብር አያስፈልግም ሊል አይችልም። ማንም መጥቶ ሰብአዊ ብልጽግና አያስፈልግም ሊል አይችልም። ጤነኛ ከሆነ ሀገራዊ ልዕልና አያስፈልግም ሊል አይችልም። የጋራ ህልማችን ሆኖ ሊያገለግል ይችላል። መቼ? ዛሬም ነገም። የህልማችን መዳረሻ ምንድን ነው? ይሄ አራት ያስቀመጥነው ህልም መዳረሻው ምንድን ነው? አንደኛ ሰብአዊ ልዕልና፣ ሁለተኛ ኢኮኖሚያዊ ሉዓላዊነት፣ ሶስተኛ አፍሪካዊት ኃይል መሆን ነው። የአብዛኛው ዜጋ ፍላጎቱ እንዲሟላለት ሀገሩ በልጽጋና ተሻሽላ ከፍ ብላ ማየት ይፈልጋል አብዛኛው ሰው። ለዚህም ሰብአዊ ልዕልናን፣ ኢኮኖሚያዊ ሉዓላዊነትና አፍሪካዊት ብልጽግና ማረጋገጥ ያስፈልጋል። ሰብአዊ ልዕልና ስንል ምን ማለታችን ነው? ታስታውሳላችሁ፣ የኢትዮጵያ ፍላጎትና ህልም በቀን ሶስቴ መብላት ነው ይባል ነበር ድሮ። ግን ብልጽግና እንደዛ አያምንም። በቀን ሶስቴ መብላት ብልጽግናን አያረጋግጥም። ለምግብ ብቻ አይደለም ሰው የሚኖረው። በቀን ሶስት መብላት ግባችን ሊሆን አይችልም። የእኛ ግብ በትንሹ ስሪ ኤች ማሟላት ነው። አንደኛው ሃፒነስ ነው፣ ደስተኝነትን ማምጣት። ሁለቴም ብላ፣ ሶስቴም ብላ፣ ስድስቴም ብላ ስቀህ የምትውልና የምታድር ማድረግ። ሁለተኛው ሃርመኒ ነው፣ በተለያዩ ግሩፖች ውስጥ ሃርመኒ መፍጠር ነው። ሶስተኛው ሂዩማን ኤክሰለንስ ነው። ቢኮዝ ኤክሰለንስ ካለ ሂዩማን ካፒታሉ ያበበ የደረጀ ከሆነ በቀጣይነት እድገት ማረጋገጥ ይቻላል። ምን ማለት ነው ይሄ? 5 ሚሊዮን ኮደርስ እንፍጠር ስንል ለትውልድና ትውልድን እንስራ ማለት። ለትውልድም ይሰራል፣ ትውልድም ይሰራል። 5 ሚሊዮን ኮደርስ ከአንዳንድ ሀገር ፖፕሌሽን ይበልጣል። መምህሩ፣ ሐኪሙ፣ ተማሪው ኮድ የሚያውቅ ከሆነ ነገ ባለው አርቲፊሻል ዓለም ውስጥ አርቲፊሻል ኤጅ ኢንተለጀንስ ኤጅ ውስጥ አክተር ይሆናል። ባለፈው ዓመት አይተን ነበር ቴክኖሎጂ ያለውን ኢምፓክት። ምን አልን ከዛ በኋላ? 5 ሚሊዮን ኮደርስ ተደራድረን ለምነን አመጣን። 5 ሚሊዮን ኮድ የሚጽፉ ወጣቶች ኢትዮጵያ ካላት በሚቀጥለው ዓለም ውስጥ ትልቅ ተዋናይ መሆን ትችላለች። ሰብአዊ ልዕልና ስንል ምን ማለት ነው? ቱ ሜክ ኢት ሾርት፣ ህዝብን ለመጪው ዘመን ማዘጋጀት፣ መጪውን ዘመን ደግሞ ለሚቀጥለው ትውልድ ማዘጋጀት ነው። ህዝብን ለመጪው ዘመን ማዘጋጀት ቴክኖሎጂ ጋር ማስተዋወቅ ነው። ስልጣኔም ማስተዋወቅ ነው። ዲግኒፋይድ ላይፍ ማስተዋወቅ ነው። መጪውን ዘመን ለህዝብ ማስተዋወቅ ደግሞ ኮድ ማስተማር ነው። ግሪን ኢንቫይሮንመንት ላይ መኖር ማስተማር ነው። ንጹህ ኢንቫይሮንመንት ላይ መኖር ማስተማር ነው። ዘመንና ትውልድ ከተጋቡ የሰመረ ይሆናል ማለት ነው። ሰብአዊ ልዕልና ስንል ቢያንስ ስሪ ኤች ሃፒነስ፣ ሃርሞኒ እና ሂዩማን ኤክሰለንስን ማረጋገጥ ነው። ኢኮኖሚያዊ ሉዓላዊነት ስንልስ የፍላጎት ሙላት ነው፣ የክፍተት ሙላት ነው፣ የእድል መስፋት ነው፣ ኦፖርቹኒቲስ ማስፋት ነው። እውቀት መር እድገትን ማረጋገጥ ነው። በድንገት ሳይሆን በእውቀት የሚመጣ እድገትን ማረጋገጥ ነው። ይሄ ደግሞ በስሪ ዲ የቅድሙ ስሪ ኤች ነው፣ በስሪ ዲ መያዝ ችላላችሁ። አንደኛው ኒር ዜሮ ዲፔንደንሲ ነው። ዲፔንደንሲን
هاوسول ليفل نا باعر درجة مكأنس. dependency zero مارا غاي تعلم. interdependent عالمناو. ستوي مكبلو بات عالم سلهونا. X كاكورفة كوايغا مساتي مسجل. ملكام الناس في إدلي علوم هون اللبت. بتوصلنا بوتاي تترمون يلبت. dependency يك أنسة مهون اللبت. هلا تينياو diversifying economy نو. economy diversify مادرك. بقبرناهم بإندستريم بتكنولوجيوم. በፋይናንሻል ሴክተርም በኢነርጂም በማይኒንግም በሁሉም ሴክተር አንዱ ቢዳከም በአንዱ ማካካስ በሚቻልበት ደረጃ ዳይቨርሲፋይ ማድረግ ነው ሶስተኛው ኢኮኖሚን ድራይቪንግ ቱዋርድስ ዘ ፊውቸር ኢኮኖሚ ነው ኢኮኖሚን ኖሌጅ መር ማድረግ ነው ኢኮኖሚን ኢኖቬሽን መር ማድረግ ነው ኢኮኖሚ በቀጣይነት እያደገ የሚቀጥለው በግብርና አይደለም በማኒፋክቸሪንግ ነው በቴክኖሎጂ ነው ራሱ ግብርናም የሚያድገው በነሱ ነው ይሄን በውቀት መር መቀየር ያስፈልጋል ኢኮኖሚ ለዋላዊነት ስንል ዲፔንደንሲ መቀነስ ዳይቨርሲፋይድ ኢኮኖሚ መፍጠር ድራይቪንግ ቱዋርድስ ዘ ፊውቸር ኢኮኖሚ ማድረግ ማለት ነው ይሄ በቀጣይነት ህልማችን እየተፈታ ልጆቻችን እንዲኖሩት ያስችላል አፍሪካዊት ኃይል ስንልስ ምን ማለታችን ነው የተጽዕኖ አድማስ ማስፋት ከአካባቢ ጋር መስተናኘት ዓለምን መገናኘት ነው ይሄን ደግሞ በሶስት አይ ማየት እንችላለን አንደኛው ኢንፍሉዌንስ ነው ኢንፍሉዌንስ የምናደርገው በኢንጌጅመንት ነው በመገናኘት በመሄድ በማምጣት በመውሰድ በመሸጥ በመግዛት በመካከላችን ትረስት በማጎልበት ኢንፍሉዌንስ እያደገ ይሄዳል ሁለተኛው ኢንቴግሬሽን ነው ኮኔክቲንግ ሂስቶሪካል ኤንድ ጂኦግራፊካል ዶትስ በአፍሪካ ነጻነት ሚና አለን በኤዩ ሚና አለን በአፍሪካ ፉትቦል ፌዴሬሽን ሚና አለን እያን ሂስቶሪካል ዶትስ ጂኦግራፊካል አድቫንቴጅስ እያመጣን ከሀብት በተጨማሪ ኢንፍሉዌንስ ማድረግ እንችላለን በምን በኢንቴግሬሽን ሶስተኛው ኢንቮልቭመንት ነው መልቲላተራል ተቋም መፍጠር ግሩፖች መፍጠር በዛ መንገድ ኢንፍሉዌንሳችን እያደገ ይላል የህልም ስኬት መንገድ አለው የመንግስት አካሄድ የአመራር ዘይቤ የዜጎች አስተሳሰብ የትውልድ ሚና ሲሰናሰል ብቻ ነው ህልም የሚፈታው እንጂ ጠንካራ መንግስት ብቻውን አይፈታውም ጠንካራ ዜጋ ብቻውን አይፈታውም ጠንካራ አመራር ብቻውን አይፈታውም ሁሉም ድርሻውን ሊወጣ ይገባል መንግስት ኢንተርፕሪነር መንግስት መሆን አለበት ስንል ተማሪና ተግባሪ መሆን አለበት ሁሉ የሚማር የሚተገብር መሆን አለበት አዲስ ነገር ሞካሪ መሆን አለበት ሪስክ ለመውሰድ የማይፈራ መሆን አለበት ለመጀመር የሚፈራ መሆን የለበት አባሪና ተባባሪ መሆን አለበት ኮላቦሬት ለማድረግ ዝግጁ መሆን አለበት አርቆ አላሚ መሆን አለበት መንገድ በመጥረግ አቅጣጫ በማመላከት ቅድሚያ የሚወስድ መሆን አለበት ዝምብሮ ፎቃቹን ቀቡ ሳይሆን ፎቁን ቀብቶ እንደሚያምር አሳይቶ ተከተሉኝ ማለት የሚችል መሆን አለበት አቅምን ማውጣት አለበት የሰውን አቅም የታመቀን ፖቴንሻል ገንዘብ ዕውቀት ማውጣት መቻል አለበት ብዙ እምቅ አቅም አለ ያን መመንዘር መቻል አለበት ገበያን መፍጠር መቻል አለበት ይሄ ሲሆን ከባለፈው ሌቨሬጅ ያደርጋል አስፈላጊ በሆኑ ጉዳዮች ጃምፕ ያደርጋል በአዳዲስ ጉዳዮች ሊፕሮግ ያደርጋል ዲስራፕት ያደርጋል ይሄን ማድረግ የሚችል ሀብት የሚፈጥሩ ሰዎች የሚፈጥር ገበያ የሚፈጥር ስራ ፈጣሪዎች የሚፈጥር የሚፈጠን ስርዓት ሲሆን ኢንተርፕሪነር መንግስት ይባላል ይሄን ሚና መጫወት አለብንኛ የምንማር የምንተገብር አዲስ ነገር የምንሞክር የምንተባበር አልቀን የምናልም አቅም ፖቴንሻል የምናወጣ ገበያ ለምንፈጥር እናስተሳስር ከሆን እንደ መንግስት ሚናችንን እንወጣለን ማለት ነው። የፌደራል መንግስት ሚና ምንድነው? አንዳንዴ ስለሚቀላቀል ዋና ዋናዎቹን ላንሳ። የፌደራል መንግስት ሚና ራዕይና የፖሊሲ አቅጣጫ ማስቀመጥ ነው። የመሰረተ ልማት ግንባታ ማረጋጋት ነው። የማክሮ ኢኮኖሚ ማረጋጋት ነው። የተማረና ብቁ የሰው ኃይል መፍጠር ነው። ግራንድ መንገዳችንን መቀየስ ነው ከዛስ
ما وعيت نون زي هاستام ما نشرا شرنو سب سب بارجو يونيفورم ديون ببوليسي قد داوج بقول فقول فاقرا يرايوج ما وعيت نون تسب سب عندك هذي قدمو قم قما بنل أسرام مسكا مكا من تشلال لنقن سيدمر فايدا يلو حساب لاي ايديا لاي رأي لاي كهونكن سنكي هوننال لمن سراو سرا أقاجي هونال يفيدرال منقس مينا هينو يكدل منقس ميناس እድሎችና አውዶች መቃኘት ነው አርባ ምንጭ ያለው እድል ሶዶ የለም ሶዶ ያለው እድል ወልቂጤ የለም ወልቂጤ ያለው እድል ሐዋሳ የለም ይለያያል እንደ አከባቢያችን ያሉ እድሎች መለየት ያስፈልጋል ለቢዝነስ ተስማሚ የሆነ ከባቢ መፍጠር ያስፈልጋል ፍሬያማ ዘርፎች ለልመርጥ ይገባል ሁሉ ጋር ከተማ ሁሉ ጋር ህንጻ ሁሉ ጋር ኢንዱስትሪ አይሆንም አንዳንዱ ግብርና አንዳንዱ ማይኒንግ ሊሆን ይችላል ለኛ የሚያዋጣንን ከጂኦግራፊያችን ከሰው ኃይላችን ከሀብታችን አንጻር መለየት ያስፈልጋል ዩኒፎርም ሳይሆን ዳይቨርሲፋይድ የሆነ ግን ሲደመር ደግሞ የሀገር ብልጽግናን የሚያረጋግጥ መሆን አለበት ክልሎች በካባቢያቸው ያለውን አቅም የሚለዩና ለሥራ ከባቢ ምቹ ነገር የሚፈጥሩ ከሆነ ለማገልገል የተዘጋጁ ከሆኑ ቀድም ያለው ፖሊሲና ራዕይ ይሳካል ማለት ነው የመሪዎች ሚናስ እዚህ ያላችሁ መሪዎች ሚናቹ ምንድነው ምን بنናደርግ ነው የመንግስትና የክልል ትልሞች ሳቢዎች ፍላጎቶች የሚሳኩት ያላችሁ እንደሆነ የህዝብ አገልጋይነትን ስንቁ ያደረገ የህዝብ አገልጋይ በመሆን ህልሙን የሚያሳካ ህልሙን የሚኖር የህዝብ አገልጋይነት ለህልም መሳካት ነው በንጹህ ልቦና ህዝቡን የሚያገለግል ሰው ህልሙን እየኖረ ህልሙን እየፈታ ህልሙን ያገለገለ እንደሆነ ማሰብ አለበት ህዝብ ስናገለግል ህልማችን ይሳካል የህልም አገልጋይነት ደግሞ ለሀገር እድገት ነው አንድ ሰው ህዝቡን ሲያገለግል ህልሙን እንደሚኖረው ሁሉ ህልሙን ሲያገለግል ደግሞ ለሀገር እድገት ይጥላል ማለት ነው ህልም ያለው የማይቃዥ አርቆ የሚያይና አልቆ የሚሰራ ከሆነ ሀገር ያድጋል ህዝብን ስናገለግል ህልማችን እንኖራለን ህልማችን ስናገለግል ደግሞ ሀገር እናሳድጋለን ህልም የሌለው ሀገር ከሆነ ኮሌክቲቭ ራዕይ የሌለው ሀገር ከሆነ እድገት ያረጋግጥ አገልጋይ መሪ የብልጽግና ፊታውራሪ ነው ለመበልጸግ የፈለገ ሀገር ትበልጽግ ዘንድ ምኞትና ህልም ያለው ሰው አገልጋይ መሆን አለበት ህልሙን ሲያገለግል ሀገሩ ያድጋል ህዝቡን ሲያገለግል ደግሞ ህልሙ ይኖራል እኛ ስናገለግል የኛኑ ህልም ለመፍታት እየጣርን እንደሆነ ማሰብ አለብን ህዝባችን ስናገለግል ህልማችንን እየፈታን ነው ህልማችን ስናገለግል ሀገራችንን ያሳደግን ነው ለምን የብልጽግና ፊታውራሪ ስለሆነ አገልጋይነት መርጠን ፈቅደን የወሰነው ማነታችን አድርገን የሁላችን አርማ ከሆነ በብልጽግና ፊታውራሪ መሆን ብቻ ሳይሆን የሀገር እድገትና የህዝቦችን ለውጥ ማረጋገጥ ይቻላል የኛ ሚና ግን ብቻውን በቂ አይደለም በቂ አይደል የዜጎች ሚና ያስፈልጋል ዜጎች አርበኛ መሆን አለባቸው ሀገራቸውን የማይሸጡ ለሀገራቸው የሚተጉ ቀን ከሌት የሚሰሩ መሆን አለባቸው እንደዛ አይነት ዜጎች እያየን ነው የሚለፉ ዜጎች እያየን ነው ግን ማስፋት አለብን ከፍ ያለ ትጋት ቁርጠኝነት ያላቸው መሆን አለባቸው ትብብር መሰናኘትን የሚያምኑ መሆን አለባቸው ለህልም ስኬት የሚተጉ መሆን አለባቸው ለግል ስኬት አይደለም ለህልም ስኬት ለኮሌክቲቭ ድሪም የሚተጉ መሆን አለባቸው የደም ብቻ ሳይሆን የላብና የሐሳብ ጉድኝት ያስፈልጋል በደም መፈላለግ ብቻ ሳይሆን በሐሳብ በላብ በትጋት ምንሰባሰብ ከሆነ ብልጽግናን ማረጋገጥ ያስችላል ነገን የሚፈጥር አርበኛ ህዝብ ከደም ባሻገር በሐሳብና በላብ ሲተሳሰር የበለጸገች ሀገር እንፈጥራለን ማለት ነው ከደም ባሻገር በላብና በሐሳብ የሚተሳሰር ሰው ለመፍጠር ደግሞ ወጣቱ ላይ ሥራ ያስፈልጋል ወጣት ሀገር ነው አብዛኛው ህዝባችን ወጣት ስለሆነ በትርክት በራእይ መጋራት በለተለት ሥራ ወጣት ላይ የምንሰራው ሥራ ነው ከደም ባሻገር ላብንና ሐሳብን ያከበረ የሚተሳሰር ሀገር መፍጠር የምንችለው የወጣት ሚና የባህል ድልድይ መፍጠር ነው ከአንዱ ባህል
ሌላው ባህል የሚማማር የሚተሳሰር የሚደጋገፍ እንዲሆን አርጎ መስራት ነው። ማህበራዊ መቻቻል ትስስር ለመፍጠር የፈቀደ መሆኑ ማረጋገጥ ነው። የዲጂታል ዓለሙ ፈርቀዳጅ መሆን አለበት። 5 ሚሊዮን ኮደርስ ያልነው ጄነሬሽኑ ቴክኖሎጂን አርቲፊሻል ኢንተለጀንስን ሳይፈራ የሚገባበት ጤናውን፣ ግብርናውን፣ ኢንዱስትሪውን፣ ከተማውን ከዛ አንጻር የሚቃኝ ለመጪው ዘመን የተዘጋጀ መጪውን ዘመን ለራሱ ምቹ አድርጎ የሰራ እንዲሆን ለማድረግ ነው። የዲጂታል ዓለሙ ፈርቀዳጆች የሰላም እና የእርቅ አምባሳደሮች መሆን አለባቸው። ከዚህ ባህር ዳር፣ ከዚህ መቀሌ፣ ከዚህ ሰመራ፣ ከዚህ ጅጅጋ፣ ከዚህ ደምቢዶሎ፣ አሶሳ፣ ጋምቤላ መሄድ ብርቅ መሆን የለበትም። ሰላም ያለበት የጋራ ራዕይ ያለበት ችግር ካለም በሐሳብ ፍትጊያ የሚደረግበት እኔ አሸንፌ እኔ አፍርሼ ሳይሆን እኔ ሐሳቤ አሸንፎ ብዙዎችን አቅፎና ገዝቶ ብሎ የሚያስብ ወጣት መፍጠር አለብን። ይሄ ቀላል ስራ አይደለም። ፀሐይ እንደምታቆጥ አልፎ አልፎ ግርዶሽ ያጋጥማታል። የፀሐይ ግርዶሽ ሙሉ በሙሉ ፀሐይን ማዳፈን አይችልም። ፀሐይን ማስቀረት አይችልም። ለተወሰነ ጊዜ ግን ጨለማ ያመጣል። ጨለማ ሲኖር ግርዶሹ ሊገፈፍ እንደሚችል፣ ፀሐይ ደግማ እንደምትወጣ፣ ተስፋ እንዳለ፣ ያ ተስፋ የሚጨበጥ እንዳለ እንደሆነ ህልማችን አሻጋሪ መሆኑን ወጣቱ እንዲገነዘብ ካደረግን በጊዜያዊ ግርዶሽ አይቆምም። አሁን ግርዶሽ አለ እዚህ መዛም፣ ግርዶሽ ግን አያቆመውም። ድሮ በደርግ ጊዜ እስር ቤት ውስጥ ሁለት ኢንፎርማል ድርጅቶች አሉ ይባላል። ወጣቶች ከዩኒቨርሲቲ ከተለያየ ቦታ ይታሰራሉ እና ሲታሰሩ እንደ ሰው ባህሪ ሆኖ ሞገድ የሚባልና ታአድ የሚባል ፕሮግራም የሌለው ሎጎ የሌለው አርማ የሌለው ድርጅት እስር ቤት ውስጥ አለ። ሞገድ ማለት ሞራል ገንቢ ድርጅት ማለት ነው። ምን ያደርጋል? ለምሳ ይወጣል፣ ምሳ ሊቀበል። ጉድ ሰምቼ መጣሁ። ምን ሰማ? ሁላችን ልንፈታ ነው አሉ ነው። ፌሽታ ነው እስር ቤት ውስጥ። እሁድ ልንፈታ ነው፣ ሰኞ ልንፈታ ነው፣ ማክሰኞ ምናምን እያለ ተስፋ የሚዘራ ነው። ሞገድ ይባላል። ሞራል ገንቢ ድርጅት ነው። ግን ብቸኛው አይደለም እሱ። ታአድ ደግሞ አለ፣ ተስፋ አስቆራጭ ድርጅት። እሱ ደግሞ ምን ይላል? በቃ ተወሰነ እኮ ነገ ማታ ልንረሸን ነው። ኳኳ ሲል መጡ፣ በቃ ሊወስዱን ነው። ከእኛ ውስጥ አስር ሰው ይረሸናል። ሁሌ የሚያወራው መርዶና ችግር ነው። ሰዎች አይተኙም ያን ሲሰሙ። ታአድ ካሸነፈ ፊር አለ፣ ሰቀቀን አለ፣ ስጋት አለ፣ ችግር አለ፣ እንቅልፍ የለም። ሞገድ ካሸነፈ ሰው ልብሱ ያዘጋጃል፣ ያጣጥፋል፣ እንደሚወጣ ያስባል፣ ነገ ህይወት እንዳለ ያስባል። ተስፋ አስቆራጭና ተስፋ ገንቢ ድርጊቶች ነበሩ። ይሄ ሳቢ አሁን ኢትዮጵያ ውስጥ አለ። አንዳንዱ ተስፋ አስቆራጭ ነው፣ አንዳንዱ ተስፋ ሰጪ ነው። ተስፋ ያስፈልጋል ለሰው ልጅ። ያ ተስፋ ግን የሚጨበጥ መሆን አለበት፣ የሚዳሰስ መሆን አለበት፣ የሚታይ መሆን አለበት። ያ ሲሆን ሰዎች ሰብሰብ ብሎ በጋራ እንዲቆሙ ወጣት ነገን እያለመ እንዲተጋ ያደርገዋል። ከስሜት በዘለለ በስሌት የሚኖር እንዲሆን ያደርገዋል። ትልም ደግሞ ዛሬ ላይ የሚሰላ ስሌት ነው፣ ነገን የሚፈጥረው ያ ለወጣቱ እጅጉኑ አስፈላጊ ነው። እኛ ሚናችን ፌዴራል መንግስት፣ የክልል መንግስታት፣ ወጣቱ፣ ዜጎች ሚናቸውን አውቀው የሚሰሩ ከሆነ የምናስበው ህልም የሚጨበጥ ይሆናል። እንዴት ይጨበጣል? ጥድፊያና ፍልሚያ ህልማችን ለመፍታት ያስፈልጋል። ጥድፊያና ፍልሚያ። ጥድፊያ ያለ ፍልሚያ ብቻውን ከሆነ ሽሽት ነው። ጥድፍ ጥድፍ ብንል ፍልሚያ ከሌለው፣ ቻሌንጅ ከሌለው፣ ፈተና ከሌለው ሽሽት ነው። ፍልሚያ ደግሞ ያለ ጥድፊያ እዛው እምቦጭ ነው። ሁሌ መፋለም፣ ሁሌ መዋጋት፣ ሁሌ መነታረክ ከሆነ ዋጋ የለው። እየፈጠን ከሆነ ግን የምንፋለመው ከመሬት ጋር፣ ከተፈጥሮ ጋር፣ ከሰው ጋር፣ ከሀሳብ ጋር ሊሆን ይችላል። ፍጥነት ካለበት ፍልሚያና ጥድፊያ አልመን አቅደን በትግል የምንሄድ ከሆነ የምንፈልገውን ነገር ለማግኘት ያግዛል። ከህልውና
لما الشاجرنا ودل لنا لمن دردر كلو الناس سابي كسرفايفال إيشو تشجرن كما استعمل إيشو وده مكرف وده منكل لما الشجاجر فيلمي أجاتمال فتنة أجاتمال يعني فتنة بفتنة إيه تفعل من الشجر كون هل ما تجنن الناس أكل بنت أي مساكا قالت قلي مساكا هل ميلنم تفتنن تعقلن من نشنفهم بالرابرو كإيش واوس لموت أتي متارجون تقل ست فرقت يا عند دقسو لا جزات بلو إيشون بكورتو إن بتوت أتبرم يسوان مبرر ميرجع قتو كإيش لموت أتي متارجون تقلنو تعقلا تعقلا إيشون راسوا كفتا كوتاج يمبرر رقم ينوراتل إثيوبيام تعقلا تعقلا تمك بمكراوس كلفج بولت تجرى يمقومنا بالسجنان يمازنا تحكم ينوراتل لزيارة مو فيلميا قدنو فتنا قدنو تشالنج قدنو جن هل مكالنو جن تارجيت كالنو جن أركان كاينو زملو كونو وقايلو لكن دزيش نصر أركان كاين إنك تعقل وتيتو يفلقنو مش أبد يهونال እንደዚህ መብላት ከፈለግን ከሩቅ ማየት አለብን መትጋት አለብን ካለንበት ከፍታ ዝቅ ብለን ሂት ማድረግ አለብን ከዛ የበላን መቅዘፍ ነው ማለት ነው በነጻም ይባል ነገር የለም ትታገላለ ትፋለማለ ታሸንፋለ ምን ከሆነ በርቀት የማየት የህልም ብቃት ካለ ህልምን ካየ ለህልም መትጋ ከሆነ ካለበት ከፍታ ዝቅ ብለህም ቢሆን የምትበር ከሆነ ትይዘዋለ لما يزغن نصا غوزو يلم كهلونا لمشاغر يا اقمنا ادل بكنت الله يا حلم كفتت الله حالا قرنت الله ايتاچو كون ماننياوم حساب سيمتا غري ليغاسي سندي منام سيبال اكل ما نروطو ادل የምናባክን ሰዎች አለን የምናባክን ክልሎች አለን የምናባክን ዞኖች አለን የምናባክን ከተሞች አለን ሚባክን እድል ካለ አስቸጋይ ነው እቺ ቀድም ያያችሁት ንስር 3 ደቂቃ በተዘገይ ይበላሻል አሳው ይገባል ጊዜ በጣም ክሪቲካል ነው ሲዝን ክሪቲካል ነው መባከን የለበትም የኛ ችግር ብዙ ነው ያለንበት መከራ ጥልቅ ነው بيت شجر نو مجب شجر نو وها شجر نو مبرات شجر نو بتأم بس شجر على لبن رأي أشنو بلس جنانو تلك نو إيه بتأم كجزيجا روج أي فلقال ليو تقاتنا الدل على ما باكن يتأيكال بتأم بزود دل باكن ما يتوبي أوست درج سمت أنا برو ريفولوشن باي باكن نورو إيهارك سمت أنا برو لوت باي باكن نورو أهم بالن بدرجة ناورام إيه مياهون لوت إن داي باكن يغار حلمنا لذي حلم متغات ياسفلغال لذي حلم چكنو مسرات ياسفلغال ياقمنا ادل بكنت دمو يالصنا دلنا ياملت ادل يفطرال لمثالي ادوا اشنفنال انلالن غني يالصنا دل نو ادوا اشنفن بعالم تاواقي هونن يتقور زبوش مري هونن ብዙ ኢንፍሉዌንሰርገን መዘጋጀት ሲገባን እኛ በውስጥ ጉዳይ ስንባላ ከ30 አመት በኋላ መሶሉን ይመጣ አልጸናም ያድል ለምን ሰብሰብ ብለን እንበልጽግንል ማንፍጥር አላልንም ስንባላ የመንግስት ለው ስናካይድ ሳንስማማ ጣላት ተዘጋጅቶ መጣብን ድል የሚጸናው ከልመና ነጻ ስትወጣም ስትበለጽግ ብቻ ነው ከጸጋ ወደ ባልጸጋ ስትሸጋገር ብቻ ነው ዋው ለኢነርጂ ለግብርና ሲውል የአየር አድቫንቴጁ ተጨማይ ሰዓት ያሰራል ከተሞቻችን ግሪን ሲሆኑ የቱሪስት መስህቦቻችን አትራክቲቭ ሲሆኑ ያ ነበር እድል መጠቀም ከጥንታዊ አንጻር ባህል አለን ታሪክ አለን አልተቀምንበትም የአክሱም የላሊበላ የፋሲል የአባጅፋር የጥያ ትክልዲንጋ የብዙ ታሪኮች የሉሲ
هاجر هونن سنابكا تاريخاتن لبلصغناچن تقم لا الوالم نيتشر تفطرو كرسمدروها بمايننج بغصمدروها بكبابي بنيتشر يتعدلن هاجر هونن سرالن مغباچلن بلالچال سباوي كافريكا ولتنياو تلكو بوبليشن وطات حزب دمو جغنا حزب بچگر گزی بهلونا گزی میفالم حزب يزن سنابقا لبلصغنا موال الچال بديبلوماسي بيچينياو كافريكا اوس يا يو ان مسراچ اونن سنابقا يا افريكا يونين مسراچ اونن سنابقا افريكا اوس كالو 3 يا بريكس 4 اند اونن سنابقا انزين ديپلوماتيك اقموچاچا تقمن لبلصغناچن فاونديشن متال الچال اباكنا والدلو عل باكنوال ايه باكنن ادل سبسبن ماوطاتنا متتقم ياسفلغال يهلم كفتت የሚያመጣ ዋናው ነገር በውስጥ የሚታጠር ወደ ውጭ የማያማትር ትላንትናን የሚዘክር ግን ከትላንትና የማይማር ችግር ተኮር ስጋት መርስ ይሆን ማለም ካቆምን ያለንን ያጣን እየተመናመን እንሞታለን በውስጥ የሚታጠር ወደ ውጭ የማያማትር ማለት በግዛት የተመናመነ ትላንትና የባህر ችግር ያልነበረበት አሁን የባህር ጦት ያለበት ጂኦግራፊካሊ የቀነሰ ውስጣዊ አንድነት ለማረጋገጥ ድርድር ፉክክር ሽግግር የማይጨርስ ሁሌም ድራድር ሁሌ ሽግግር የሚል በጋራ ህልም ያልቆመ ኋላ ቀርነት ጦርነት አለመሸነፍ እንደ ድል የሚያይ ከዚያ በላይ የማይሻገር ለመወረር መታሰብ የለብኝም እንዳይል ከተሞከርን በኋላ ማሸነፍን እንደ ክብር ማየት የለብንም አለመሞከር ነው ያለብን ኢትዮጵያን መሞከር የለብንም የሚሉበት ደረጃ ካልደረስን በስተቀር ከመሞከሩ ባሰብሰብ ብለን ሄደን እናሸንፈውን እንደ ድል ካየን የባከነ ነው ትናንሽ የሆኑ ኃይሎች ሚሞክሩት ሀገር መሆን የለባትም ትላንትን መዘከር ብቻ ሳይሆን ከትናንት መማር ላልተገባ ምሬት ላልተገባ ተስፋ ማጣት ያልተጋለጥን መሆን አለብን ለባዶ ኩራት ስንዴ የለመኑ ኩራት ሽንት ቤት የማይጠቀም ዜጋ በየከተማው የሚጸዳዳ ዜጋ ይዞ ኩራት አያዋጣም ይሄንን ችግር ኮንፍሮንት ማድረግ አለብን እውነተኛ ችግር ነው ኮንፍሮንት አድርገን መፍታት አለብን ችግር ተኮር ስጋት መር ሲጅ ሜንታሊቲ ማያስፈልግም እኛ ለዓለም ጸጋነን لعالم بقاتنن كالنيا عالم منم مون اتشيلم ترفالن سوالن مريت عالن وهالن وهالن اهم منفلكو تببر نو اهم ستو مقبل نو اهم متتغاغز نو با 10 مليون نا با 5 مليون تيت غن انيان سول ياشماقن اتشيلم كذا الفن الله يهل مكفتتو يامطابن مكر على مشاغر كسيج مينتاليتي موطات نو سغات انابزا 120 ሚሊዮን ህዝብ ያለን ሰፊ ወጣት ያለን እያደገ ያለ ኢኮኖሚ ያለን በዚህ አመት ከሆነ ጊዜ በኋላ ሪፖርት ይቀርብላችኋል በዚህ አመት 8.1% እድገት አረጋግጧል በአፍሪካ ትልቁ እድገት ነው ኢትዮጵያ አረጋግጧል አሁን በዚህ አመት ከሲጅ ሜንታሊቲ ወጥቶ ህልምን ክፍተት የሚሞላ እሳቤ ያስፈልጋል ኋላ መቅረት የህልውና አዙሪት ኦርነትና ግጭት ረሃብና ደህነት ስደትና እንግልት ጭቆናና በዝበዛ በአንድ መንገድ ብቻ ማሰብ መልቲ ታስክ ዳለመሆን ፓራሌል ቲንከር አለመሆን ከተማን ያለሙ ግብርና ማልማት ግብርናን ያለሙ ማይኒንግ ማስፋት ኢነርጂ ማልማት ፕሮጀክት መምራት አለመቻል በአንድ ጉዳይ ብቻ መያዝ ነው የገደለን አሁን ግን ሰው ኢንፋይናይት ፖቴንሻል ስላለው እንመንዝረው ብዙ ዕቀት ያላቸው ሰዎች ስላሉን እናውጣው ግብርናንም ከተማንም industry mining tourism technology energy at a time malmat machal allebn yan ka daregen bilsgnachin yemichebetna ka azurit yemnotalun allen wedelelna lemenderder chigir tokkor sayon raimer begize alametater bowosendimber alemowosen betibibirna bewuddir mesrat kegot kesefer kemender mawtat
بملكامنت بمكفل بمستت يسون يوت يميكاير ماننت مغوناص اف ياسفلغنا يان كادرغن ليلنان يمنچبطو يهونا ايهل لمادرج يبلصغنا امراروچ يفريليون السابي فريليون اقماچن مهون علبت من مالتنو يا ايتا نصانت يا اقم مبزات مبركات يرغاغطال يا ايتا نصا فيجوالايز مادرج ايماجين مادرج سنچل اقماچن يبازال انداكم عند هلم سينورن عند حساب سينورن ود عند نفسالن ود عند نفس دمو بتام جرت سانون تلك بحر نونالن بزو سلهون كراس الفو لسو مترف كاطرت غنينت ود فطرا ود مستت ود مكفل مشغاغر يفريون السابع علن سيبال يا ايتا انجي اثيوبيا وسط يا ايتا انجي يا اقم اطرت يلم ايتا نو شجرو በነካካናቸው ጉዳዮች ሁሉ ያየነው ምንም ድጋፍ ሳናገኝ ተአምራዊ ስራ መስራት እንችላለን ያልተገደበ አቅምና እድላለን ሰፊ አቅም ሰፊ እድላለን ሰውን አከባቢን ባህልን እሴትን ስርዓትን ተረርተን መጠቀም ከቻል ብዙ አቅም አለን ከራሳችን አልፈን ለአፍሪካ የሚተርፍ ብቃት አለን ከቁስ እጥረት ወደ ሙላት كفترة تقيني النت ودفت علي النت ودفتر يمياشيقا قربكات إثيوبيا وستال كنواي سكاكا ودفترفرف يمياشيقا قرب سأقال يعني سأقال آيتن ودفال سأقال النت مك أيرنو ينيا قد دايميونو يادمو تجمرال يكتلال إثيوبيا وطعم بكفتنيا تسفاوست بكفتنيا يمادك إن مساليمون جزوستن يالتشو ይሄንን ለማረጋገጥ ከተሰጠን በላይ መስጠት ይኖርብናል የሐሳብ ብልጽግና ብቻ ሳይሆን የሞራል ልዕልና ያስፈልጋል በሐሳብ መበልጸጋችን ጥሩ ሆኖ እጃችንም ከሌብነት ይጸዳ መሆን አለበት ኤቲካል መሆን አለበት ውጤት በሂደትም በፍጻሜም ያማረ መሆን አለበት ነጻነት በኃላፊነት መጠቀም አለብን አሁን ክልሎች በየትኛውም ዘመን ካለው በላይ ነጻ ናችሁ ማንንም በእናንተ ስራ ውስጥ አይገባም ነጻ ሶማሌ ነጻ አፋር ነጻ ኦሮሚያ ነጻ አማራ ነው ያለው ነጻ ነው 100% የክልል አመራሮች ነጻ ናቸው ነጻነታችሁን ግን በኃላፊነት ተጠቀሙበት ኃላፊነት ከጎደለ ይበላሻል ካልፈጠራችሁ ካልሰራችሁ ሰላም ካላረጋገጣችሁ ይበላሻል ኃላፊነት አብሮት ያስፈልጋል ትውልድ አሻጋሪ ድንበር ተሻጋሪ ከሰፈር ተሻጋሪ ከመንደር ተሻጋሪ ከዘር ተሻጋሪ ከደም ተሻጋሪ መሆን አለበት ስራችን ስራ በፈጠራ ውጤት ደግሞ በፍጥነት ልክ እንደ ፒያሳ ቶሎ የሚጨበጥ መሆን አለበት ብዛት በጥራት ብቃት ደግሞ በትጋት በመልፋት በመስራት የሚረጋገጥ መሆን አለበት በህልም የደረስንበትን ዓለም ማየት አስፈልጊ ነው ህልምን ከቅጀት ለይተናል ህልም አለን ብቃት አለን ብለናል በእነዚህ ህልሞች ምን እንዳሳካን ማየት ይጠቅማል ምክንያቱም የትናንትና ህልም የዛሬ ዓለም የነገ ደግሞ አቀም ስለሆነ የትናንትና ህልም የትናንትና ምኞት የትናንትና ትልም የዛሬ ዓለም ይኖርንበት ያለን የነገ ደግሞ አቀም ስለሆነ ከዚህ በኋላ ባለው የተወሰነ ስላይድ ምናየው እነዛ ህልሞቻችን እነዛ መሻቶቻችን በተጨባጭ ምን አመጡ የሚለውን ይሆናል የመጀመሪያው የገበታ ፕሮጀክቶች ገበታ ለሸገር ለሀገር ለትውልድ ለጀመርናቸው ፕሮጀክቶች ምን ያክል እምርታን እንዳመጡ በሸገር ጀምረን በሀገር ደረጃ ያመጡ ያሉት ኢምፓክት ቀድም በህልም ካነሳሁላችሁ ከሪሶርስ ፈጥኖ ከመጨረስ አልቆ ከመስራት አርቆ ከማየት ኃይል ከመጠቀም ከመንግስት ውጭ ያሉ ጭንቅላት ሀብቶች መጠቀም ጋር እያያያዛችሁ እናንተ በውይይታችሁ እዩት ምን ያክል ኢምፓክት እንዳመጣ ይሄ ዩኒቲ ፓርክ ነው ካያችሁት ጊዜ ጀምሮ እስካሁን እየተገነባ እየተሻሻለ ይገኛል እንጦጦም እንደዛው ጎርጎራም አብዛኛው ፕሮጀክቶች ከጊዜ ጋር ያደጉ እየሰፉ መጥተዋል አረንጓዴ አሻራን ብንወስድ
በፍራፍሬ በቡና አስደማሚ ውጤት እያገኘንበት ነው። በውበትም ስንጀምር 4 5 6 7 እያልን እያደገ የሄደ ነው። እንደምታዩት እናትና ልጅ አባትና ልጅ ብዙ አይነት ሰዎች ሁሉም አይነት ኢትዮጵያ መልኮች የሚሳተፉበት የጋራ አሻራ ያኖርንበት ስራ ነው። ውጤቱም በብዙ መልኩ እየታየ ያለ ስራ ነው። ቡናን ብቻ እንደምሳሌ ብንወስድ የዛሬ 5-6 አመት ቡና ከዓለም 9ኛ 8ኛ ገደማ አምራች ነበረች ኢትዮጵያ። አሁን ግን 3ኛ ሆናለች። እኛ ዘንድሮ 1 ሚሊዮን ቶን አምርተናል። ግሪን ሌጋሲ ሲባል ዛፍ መትከል ብቻ ሳይሆን 400,000 500,000 ገደማ የነበረውን በአመት የቡና ፕሮዳክሽን ወደ 1 ሚሊዮን ቶን አሸጋግሮታል። ይሄ ደግሞ ዝም ብሎ በቁጥር ብቻ ሳይሆን በገንዘብ እንየው። ባለፉት 2 3 አመታት ካለው ምርታ ዘንድሮ 1.4 ቢሊዮን ዶላር ነው ኤክስፖርት ያደረግነው። ኦልሞስት ባለፉት 5 አመታት ከነበረው እጥፍ የተጠጋ ማለት ነው። በዚህ አመት ግን 2 ቢሊዮን ዶላር ከቡና ብቻ እናገኛለን። በሐምሌና ነሐሴ ያየነው ኤክስፖርት ውጤት ማስቀጠል ከቻል ከ40 ሺህ ቶን በላይ በወር እየላክን ነው። በሁለቱ ወራት ከ500 ገደማ ሚሊዮን ነው ከቡና የተገኘው። ያን ማስቀጠል ከቻል 2 ቢሊዮን ዶላር ልንገባ እንችላለን። 2 ቢሊዮን ዶላር ከገባን ደግሞ ስንጀምር ከነበረው 700-800 አንጻር ሲታይ ከእጥፍ በላይ ነው። ይህን ያመጣው ግሪን ሌጋሲ ነው። በየአመቱ 2-3 ቢሊዮን ቡና ስለሚተከል መሬቱ አለን፣ መልካም ምድሩ ይመቻል። ያረጀን ጎነድላለን፣ አዲስ እንተክላለን። በተጨባጭ በኢኮኖሚያችን ላይ ኢምፓክት እያመጣ ነው። ስንዴ የምታውቁት ነው። ዘንድሮ 230 ሚሊዮን ኩንታል ነው ያመረት ነው በዚህ አመት። በሚቀጥለው አመት አሁን ያቀርነው የዘንድሮ ክረምትና በጋ 8.5 ሚሊዮን ሄክታር ገደማ ነው። ክረምትና በጋ በአቨሬጅ 35 ኩንታል ካገኘን 300 ሚሊዮን እናመርታለን። 40 ካገኘን 320 እናመርታለን። 300 ሚሊዮን ኩንታል ስንዴ በአመት ማምረት ማለት እንግዲህ ግማሽ ሚሊዮን እንኳን በማያመርት ሀገር ውስጥ 300 ማምረት ማለት በጣም ከፍተኛ እመርታ ነው። ይሄ ኢኒሼቲቭ መጀመሩ ብቻ ሳይሆን በየጊዜው እያደገ አሳታፊ እየሆነ መሄዱ የሚጨበጥ ውጤት እያመጣ ነው። ምናልባት ሰሞኑን ሰምታችሁ ከሆነ አላቅም፣ በየአመቱ ስንዴ የሚቸግረው ክረምት ላይ ነው። ሐምሌ ነሐሴ ይቀንሳል፣ ዳቦ ቤቶች ይቸገራሉ። ከውጭ የምናስገባው በዚህ ጊዜ ነው። በዘንድሮ ነሐሴ ግን ከስንዴ የአምናው የበጋው በስፋት ስለገባ የዋጋ ቅናሽ ነው ያሳየው። አሁን ደግሞ የክረምቱን ጨርሰን በጋ ስንገባ የሚያመጣው ውጤት ገምቱትና በተጨባጭ እመርታ እያሳያለ መሆኑን ያመላክታል። ስንዴ ብቻ ሳይሆን ጥጥም፣ ፍራፍሬም፣ ቦሎቄም በብዙዎቹ እንደዚህ አይነት ተስፋ ይታይበታል። የሌማት ትሩፋት ዶሮ፣ ማር፣ አሳ፣ ፍሩት እየበዛ ሲሄድ በኢትዮጵያ የሚያመጣው ውጤት ስለምታውቁት ጊዜ አላጠፋም። ለምሳሌ ዶሮ ስንጀምር ታስታውሳላችሁ፣ 20 ምናምን ሚሊየን ዶሮ ጫጩት ነበር በአመት የምናዘጋጀው። ዘንድሮ ከ80 ሚሊየን ያዘጋጀ ነው። 80 ሚሊየን ማለት ቢያንስ 3 እጥፍ ማለት ነው ከጀመርንበት ኢን ቱ ይርስ። አሁን ግን ግራንድ ፓረንት ስላመጣን በሚቀጥለው አመት ቢያንስ 150 ሚሊዮን እንገባለን። ዶሮ መጀመሪያ ጫጩት ችግር ነበር። አሁን ጫጩት እየፈታን ነው። ቀጥሎ መኖ ችግር ነው። መኖ እንፈታለን። ቀጥሎ ገበያ ችግር ነው። ገበያ እንፈታለን። ቀጥሎ ቄራ ችግር ነው። ቄራ እንፈታለን። ብልጽግና እንደሱ ነው። ችግር ሲመጣ አዳዲስ ቻሌንጅ እየፈታ መሄድ ነው እንጂ መኖ ከሌለ ሌማት ይቀር ነው አይደለም። ሌማት ይቀጥላል፣ መኖ ይፈታል፣ ቄራ ይቀጥላል፣ ገበያ ይፈታል። እንደዛ እያደረግን የተሟላ ነገር እናገኛለን። ግን አሁንም መታወቅ ያለበት ነገር 80 ሚሊዮን ዶሮ በአመት እናመርታለን ማለት 120 ሚሊዮን ሰው ስላለን በአመት አንድ ዶሮ እንኳን ለአንድ ሰው አይደርስም ማለት ነው። እና ሽንኩርት በላላችሁ ያልኩት ከልቤ ነው። ሽንኩርት እየበላችሁ ነው ዶሮ የምትሉት እንጂ ዶሮማ አንድ እኮ ለአንድ ሰው አይደርስም በአመት። 120 ሚሊዮን ዶሮ ብናመርት አንዳንድ ደርሰን ነበር። አሁን ግን 80 የምናመርተው
ስለዚህ ትንሽ የስጋና ብዙ ሽንኩርት የተካፈልን ነው ዶሮ በላን ምን ነው ማለት ነው ያ እንዲቀር ቢያንስ በወር አንድ ባንዶር አንድ ዶሮ ለአንድ ሰው ቢባል 12 ዶሮ ያስፈልገኛል 12 ጊዜ 120 1.2 ቢሊዮን መግባት አለበት ማለት ነው ገና ሩቅ ነው የከተማ እርሻ የጓሮ እርሻ እነዚህ ሁሉ ኢምፓክትፉል ናቸው ምርታማ ጓሮ ሲኖር ሙሉ ገበታ ይኖራል ገበታችን ሙሉ የሚሆነው ጓሮአችን መስካችን መሬታችን በመርት የተሞላ ከሆነ ነውና የሞላ ገበታ ለማየት በጓሮም ያሉ ስራዎች አጠቃላይ ከግሪን ሌጋሲ ከእርሻ ጋር የሚያዩ ስራዎች ውጤታቸው የሚታይ የሚጨበጥ ቢሆንም ይበልጥ ደግሞ ሊቀጥል ይገባል ሁለተኛው የስራ ከባቢ ነው ኤርጎኖሚክስ ታስተውሳላችሁ ቢሮ ማሳመር ምንድነው ሰውየ ቢሮውን አሳምሮ ምናምን ቢሮ ማሳመር መቀባባት ብዙ አመት ነበር አሁን ግን መላው የመንግስት ተቋማት ስትሄዱ በጣም ይገርማል የግሉም በዚያው ልክ የኛ ኢንፍሉዌንስ እየነካካው ነው ሰፈሩ ማጸዳዳት ቢሮ ማሰማመር ንጹህ መምሰል እየመጣ ነው ከዚህ ቀደም መቆሸሽ የሚሸት ከባቢ ውስጥ መኖር በቀለኛ የሚገባን አርግረው ዘናል ኢትዮጵያን አይጠየፉትም አሁን ማይረባ ነገር ሲያዩ እንኳን ለምን አይሉም ዝም ብሎ ያልፋሉ ተገቢ አርገው ስደውታል መጠየቅ ግን አለብን ለምን ቆሸሽም ብለን ካልጠየቅን አናፈርሰውም ካላፈረስን አንሰራውም ኖርማል ከመሰለን ትክክል ከመሰለን አይቀየርም በአንድ ጊዜ ኢትዮጵያን ንጹህ እናርጋት አዲስ አበባን ንጹህ እናርጋት ብንል አይሆንም ቢሮ ንጹህ እናርግ ከባቢ ንጹህ እናርግ ግቢ ንጹህ እናርግ ብለን ንጹህ ሰው እየተለማመደ ሲበዛ ፒያሳ ንጹህ እናርግ ቢባል ይሰራል ማለት ነው ዘለ ፒያሳ ካልክ ግን አይሆንም ተቃውሞ ከውስጥ ስለሚነሳ እና ኤርጎኖሚክስ በተጨባጭ ኢምፓክት ያመጣ ነው በመንግስትም በግልም የሥራ ከባቢ ተቋማት መከላከያ ላይብረሪ ሳይንስ ሙዚየም አፍሌክስ እነዚህ ሁሉ ተቋማት ተሻጋይ ናቸው ለልጆች የሚሻገሩ ናቸው ጥርት ብለው ትልቅ ሆነው ኢትዮጵያን በይመጥን መልክ የተሰሩ ናቸው ይሄም ተቋም ግንባታ መጠናከር ይኖርበታል ከፕሮጀክት አንጻር ህዳሴ በቀደም እንደሰማችሁት አሁን ድልድይ ስራው እየተጋመሰ ነው ምናልባት በሁለት ወር ሶስት ወር ድልድዩ ያልቃል እስከሚቀጥለው ክረምት ምን ቆየው ተጨማሪ ስራዎች ለመጨረስ ነው እንጂ ከግድብ አንጻር ኖቬምበር ዲሰምበር ላይ ምንም የቀረን ስራ የለም 100% የሲቪል ስራ ያልቃል ኤሌክትሮሜካኒካል ምን ጨምራቸው ስላሉ ነው እና ህዳሴ የተመረቀበት አየር መንገድ የዛሬ 5 አመት መታቆት ካላችሁ አሁን ያያያችሁ ከሆነ ኤቭሪዴይ ነው የሚገነባው ኤቭሪዴይ ውስጡ ይገነባል አየርም ይጨመራል ውጪም ይገነባል ኤርፖርት ያያያችሁ ካላችሁ በእጥፍ አድጓል ካፓሲቲው በዛም አልቆምንም አዲስ ካፓሲቲን ገንባ ይያልን ነው ድልድዮች የኢንሳ አርቲፊሻል ኢንተለጀንስ ተቋማት አካባቢ ላይ ያለው ግንባታዎች ፕሮጀክቶች የህልም ስኬትን ያሳያሉ የኮሪደር ልማት በአዲስ አበባ አሁን ደግሞ በየከተሞቻችሁ እንዳያችሁት በጣም ተስፋ ሰጪ ነገር ነው ኮሪደር ላይ ክልል አካባቢ ሮንግ ነገሮች ሰማለውኝ ለካዲስ አበባን ሰርተን በየክልሉ እየዞርን ምን ሰራ የሚመስለው ሰው አለ የኛ ስራ ቀደም እንዳልኩት ፖሊሲ አቅጣጫ ራዕይ መቀየስ ነው እናንተ አንዴ ካያችሁ በኋላ ያንን በእናንተ ከባቢ ሁኔታ አዶፕት ማድረግ ነው እንጂ መጠበቅ አይደለም ለምሳሌ ቢሾፍቱ ምንም ስራ አይጠበቅበትም መትከል ነው የሚጠበቅበት ለመትከል የሚጠብቀው ሰው ነው የለበት አዳማ ላይ ሲመጣ መትከል እንደ ቢሾፍቱ ቀላል አይደለም ውሃውም የለም አየሩም አይመችም ተጨማሪ ኢንፍራስትራክቸር ይጠይቃል አርባ ምንጭ ራሱ ባህር ያለው አዋሳ ራሱ ባህር ያለው ጅጅጋ ራሱ ባህር ያለው በየባህሪው ልክ አዲስ አበባ መታችሁ ትምህርት ወስዳችሁ መስራት ነው እንጂ መጠበቅ አያስፈልግም አሁን ግን ብዙ ከተሞች ላይ ጅማሮች አሉ በእኔ እምነት እና ኤክስፔክቴሽን በሶስት አራት አምስት አመት ጊዜ ውስጥ ቢያንስ ባህር ዳር አርባ ምንጭ ጅማ ከምዕራብ ከሳውዝ ከኖርዝ አንዳንድ እንኳን ብንወስድ ከነዛ አካባቢ አራት አምስት ከተሞች ሁለተኛ ከተማ ይኖራል ማለት ነው የደሃ ቤት ማደስ ስንጀምረው የነበረውን ነገር ታቃላችሁ እንዴት ተጀመረ አሁን በጣም ብዙ ሰው እየነካ ነው ያለው
አዋሪያ አካባቢ የተሰራው ስራ በጣም ተስፋ ይሰጣል። በየቦታው በርካታ ስራዎች የተሰሩ ነው ያሉት። እነሱን ማስፋት ያስፈልጋል። ውጤታቸውንም እያላቁ መሄድ ያስፈልጋል። ሽንት ቤት በየቦታው መገንባት ተጀምሮ አዲስ አበባ ላይ እሱም እያስፋፋን ያንን ካልቸር መቀየር ይጠበቅብናል። ሪቨርሳይድ አዲስ አበባ ላይ መጣውን አይታችኋል። በየከተሞቻችሁ ይሄ ድላለ ማስፋት ያስፈልጋል። ጽድት ያለ አካባቢ ከኳስ ሜዳ አንጻር ለልጆች በጣም በርካታ ቦታ ትናንሽ ኳስ ሜዳ የተገነባ ነው ያለው። ውሃዎች፣ ሌኮች የተሰሩ ነው ያሉት። እነዚህ ሁሉ መዝናኛ ስፍራዎች ጥቅም አላቸው። በፈርስት ሌዲ ኦፊስ የሚሰሩ ትምህርት ቤቶች በተለይ አይነ ስውራን አዲስ አበባ ላይ የተሰራው በጣም አስደሳች ነው። በድፍን አፍሪካ በዚህ ልክ ጽድት ያለ ሀይ ስኩል መገኘቱ እርግጠኛ አይደለሁም። መስፋት አለበት። አሁን ተጨማሪ አራት በአንዳንድ ክልል ለመስራት ሙከራ የተደረገ ነው። የብላይንድ ስኩል አንዱ ቢያንስ 5 ወይም 10 ሀይ ስኩል ሊሰራ ይችላል። ዋጋው እኩል እንዳይመስላችሁ፣ ማደሪያው፣ መመገቢያው፣ መጸዳጃ ሁሉ በእነሱ ሁኔታ ስለሚሰራ በጣም ኤክስፔንሲቭ ነው፣ ግን ያስፈልጋል። ኢትዮጵያ ውስጥ ዳታውን ብትመለከቱ በጣም ብዙ ሰው ነው ኢትዮጵያ ውስጥ አይነ ስውርና ዝቅተኛ የማየት አቅም በትራኮማ ያላቸው ቁጥራቸው ብዙ ነው። እነዚህ መዘንጋት ስለሚያስቸግር መገንባት ያስፈልገናል። አሁን በጣም ጥቂት ነው ያለን፣ እያስፋፋ መሄድ አለብን በተገኘ ሪሶርስ። ይሄ ሁሉ ስራ ግን የሚሆነው ኢትዮጵያ የብሔረሰቦች ህብር መሆኗን፣ ኢትዮጵያ የዜጎች ክብር የሚረጋገጥባት መሆኗን ስናረጋግጥ ነው። ኢትዮጵያ የብሔሮች ህብር ናት ማለት ኢትዮጵያችን ናት። ኢትዮጵያ ኦሮሞ ብቻ አይደለችም፣ አማራ ብቻ አይደለችም፣ ትግሬ ብቻ አይደለችም፣ ሶማሌ ብቻ አይደለችም፣ ሲዳማ ብቻ አይደለችም። ኢትዮጵያችን ናት። ይሄንን መቀበል ያስፈልጋል። ብዙ ሰው ይሄን መቀበል ላይ ችግር አለበት። ኢትዮጵያን የሚያስበው በሱ መንደር ነው። ኢትዮጵያችን ናት። ከጋምቤላ እስከ ሶማሌ እስከ አፋር ብትሄድ እዚህ ውስጥ ያለውን ከለር ተመልከት። ይሄ ውበት ነው። እኛ ደግሞ ሀብታም ሆነን ካሁን በኋላ በልጽገን በቃ እስቲ ከለራችንን ትንሽ ሚክስ እናድርገው ብንል አንችልም? እንችላለን። ጸጋን የተሰጠን የሚያስከፋ ነገር አለ? ብዙ ሀገር የሌለ ነገር ነው ያለው። እስላም ክርስቲያኑ፣ ጠይሙ፣ የቀይዳማው፣ ጥቁሩ፣ ይሄ ምንም የሚያሳፍር የሚያስደብቅ ሳይሆን የሚያኩራራና እኛ ኢትዮጵያውያን ተራራም ከተባለ ከ4000 እስከ ኔጌቲቭ ድረስ አለን፣ እምነትም ሁሉ አለን። ይሄ የኩራት የብልጽግና ምንጭ ነው እንጂ የሚያሳፍር ነገር አይደለም። እኔ ብቻ የሚለው ነገር ከአእምሯችን ከልባችን ሊወጣ ይገባዋል። ኢትዮጵያን ከወደድን ይሄ መውደድ አለብን። ይሄን ካወደድና ካልተቀበል ያው የምናስበው ብልጽግናና የጋራ ህልም አይሳካም ማለት ነው። ህልሙ የጥቂት ግሩፖች ይሆናል። የጋራ ካልሆነ ደግሞ ማደግ አንችልም። እንድናድ ካስፈለገ ኢትዮጵያን ከነመልኳ ከነጸጋዋ እንዳለች መቀበልና ኢንጆይ ማድረግ ያስፈልጋል። ከብሔሮቻችን ውጭ ደግሞ ጥንቃቄ የሚያስፈልገው ሰከንድ ጄኔሬሽን ዲያስፖራ ነው። ቱሪዝም ሚኒስቴር የጀመረውን የሰከንድ ጄኔሬሽን ወደ ሀገር መጋበዝ ማጠናከር ያስፈልጋል። ሀገራቸውን እንዲያውቁ፣ ቋንቋቸውን፣ ባህላቸውን እንዲያውቁ፣ ሀገራቸውን እንዲወዱ ያስፈልጋል እና ሰከንድ ጄኔሬሽን ተምሮ ጥሩ ስራ ሲኖረው ለኢትዮጵያም ትልቅ የገንዘብም የእውቀትም የልምድም ምንጭ ስለሚሆን ከወዲሁ ሀገራቸውን እያወቁና ሩታቸውን ሳይስቱ እንዲያድጉ ማድረግ ያስፈልጋል። ሩታቸውን ከሳቱ መልካቸውን እኛን ይመስለው እንጂ ልባቸው ከእኛ ስለሚርቅ ኢትዮጵያዊነታቸው በውስጣቸው እንዲኖር አልፎ አልፎ እየጋበዙ ማሳየት ጠቃሚ ይሆናል። ከእኛም ሁኔታ የ13 ወር ያላት ሀገር ናት ይባላል ብዙ ጊዜ። ጳጉሜን እንደምታውቁት ክፍያ የለውም፣ ደሞዝ የለውም እና ወደፊት ጳጉሜን የብዙ መገናኘት፣ የፍቅር፣ የመጋራት፣ የበዓል ስሜት ያለው ጊዜ ማድረግ ጠቃሚ ይሆናል። አምና ታስታውሱ ከሆነ አገልጋይነት የክብር ቀን፣ ሉዓላዊነት ቀን፣ የጀግንነት ቀን ብለን ነበር። ዘንድሮ ደግሞ የመሻገር፣ የሪፎርም፣ ሉዓላዊነት፣ የህብር፣ የነገዋ ብለን አክብረናል። እኔ እንደማስበው እኛ እንሰራለን ጳጉሜን፣ ልጆቻችን ግን ጳጉሜን አይሰሩም። ከነሐሴ 30 ጀምሮ እስከ መስከረም 2 ሳምንቱ ሙሉ ዝግ ይሆንና የድግስና የፌሽታ ጊዜ ይሆናል፣ ስንበለጽግ ማለት ነው። ያቺ ወር እንግዳ የምንቀበልበት፣ የምንደግስበት፣ የምንበላበት፣ የምንገናኝበት፣ ታሪካችን የምናስታውስበት፣ የውጭ በስፋት መጥተው ባህላችን የሚያዩበት ጊዜ ይሆናል። አሁን የስራ ጊዜ ነው። ብልጽግና ሲረጋገጥ 13ኛ ወር ማለት የነፃ የእረፍት ጊዜ የቫኬሽን ጊዜ ሆኖ
ሰው ከቢሮ ወጥቶ በድግስ የሚገናኝበት ጊዜ ይመጣል። ለዚያ ካሁን ጳጉሜን ይያለማመዱ መሄድ ነው። በርግጥ ስካውም ደሞዝ የለውም ጳጉሜ ታቃላችሁ። አይከፈልም። ወደፊት ግን አይከፈልም ብቻ ሳይሆን ረፍትም ይፈቀድና አምስቷን ቀን ሰው ባህላዊ ጊዜ የሚያረግበት ቢሆን መልካም ስለሚሆን በዛ አምሯችሁ ያዘጋጃችሁ እናንተ ስሩ ልጆቻችሁ ደግሞ ይዝናኑ ለማለት ነው። ቀድም ያነሳውት ህልሙ እየተፈታ ያለው ህልም ምንጩ መደመር ነው። የዚህ ሁሉ ሐሳብ ባህር ምንጭ መደመር ነው። በመደመር ላይ በኮላቦሬሽን ላይ በመደመር ሳቢዎች ላይ የተነሳ ማንኛውም የህልም ጥራት መዳረሻው ውጤቱ ብልጽግና ነው። ጥርጥር የለውም እሱ። ነገር ግን መደመር ላይ ሐሳቡም ገንዘቡም በፍሪሊዮን መርህ የታሰበ ነው። አንድም ብር ለቡና አልዋለም፣ አንድም ብር ለሻይ አልዋለም። ሐሳቡም በነጻ ነው፣ ገንዘቡም 34 ትምህርት ቤት ሰርቷል እንደምታውቁት። ምን ማለት ነው? ፍሪሊዮን ሲገባን እንጽፋለን፣ ሐሳብ እንሰጣለን፣ በገንዘቡ ደግሞ የዳን ችግር የዳን ቤት እንገነባለን። ጭንጋ ፍልም እና የቅዠት ዓለም እንዴት ነው ህልም ሳይሳካ ሳይከወን የሚቀረው? ህልም የሚጨነግፈው በቅዠት ዓለም የተሞላ ሲሆን ለጋራ ህልም ለጋራ ዓለም መዋደቅ ሲቀር ነው። ግላዊ ፍላጎት ሲበረታ፣ የአመለካከት ክፍተት ሲፈጠር፣ የተግባር ልግመኝነት ሲፈጠር፣ ለመትጋት ለመድከም ቁርጠኝነት ሲቀር ህልም ይጨናገፋል። እንበለጽጋለን ጥሩ ሐሳብ ነው። እንደመራለን ጥሩ ሐሳብ ነው። ግን አርቆ ማየት አልቆ በመስራት ካልተደገፈ ውጤት አያመጣም። አልቆ መስራት ደግሞ ትጋት ይፈልጋል። ብዙዎቻችን ደግሞ ገና ዝግጁ አይደለም ለዛ። ብዙዎቻችን ለመትጋት ለመድከም ዝግጁ አይደለንም። ካልደከምን ደግሞ ብልጽግና አይመጣም። ብልጽግና ምናስብ ከሆነ ኤክስትራ ጊዜ ኤክስትራ ታይም ወስደን መልፋት ይኖርብናል። የጋራ ህልም እንቅፋት የሚባለው አንድ የራስ ፍላጎትና ጥቅም፣ የግል ጥቅም ከጋራ ጥቅም፣ የግል ህልም ከጋራ ህልም ጋር ሲወዳደር ወይም በልጦ ሲገኝ ነው። ሁሉም ሰው በግሉ ህልም አለው፣ መኖርም አለበት። ያ የግል ህልሙ ግን ሀገራዊ ህልምን የሚገዳደር መሆን የለበትም። የሱ የግል ህልሙ በሀገራዊ ህልም ውስጥ የሚዋጥ እንጂ ያን ህልም የሚተካ መሆን የለበትም። ይሄን ከሚያመጣው በሽታ አንዱ ፖለቲካ መሸቀጥ ነው። ፖለቲካል ማርኬት ፕሌስ ያል ነው። ፖለቲካን ለግል ጥቅም ለኒፖቲዝም መጠቀም የጋራ ህልም እንዳይሳካ እንቅፋት ይሆናል። ሌብነት፣ በግላዊ ጥቅም መተሳሰር፣ ፖለቲካን የመዝረፊያ ቱል ማድረግ፣ መሳሪያ ማድረግ፣ እነዚህ ጉዳዮች በግላዊ ስሜትና ፍላጎት ላይ ሲመሰረቱ ህልም በተሟላ መንገድ እንዳይሳካ ጭንጋፍ እንዲሆን ያደርጋሉ። ህልም ገዳይ ፖለቲካ የምንለው ግለኝነት፣ ጥቅመኝነት፣ ህዝበኝነት፣ የጥቅም ፍላጎት አስፈጻሚነት። ታስታውሳላችሁ፣ ከዚህ ቀደም ፓትሪዮናሊዝም ብለን ኒፖቲዝምን በዘመድ አዝማድ መቀጣጠር፣ መጠቃቀም፣ በሰፈር መጠቃቀም አደገኛ ጸር ነው ብለን ነበር። አሁን ደግሞ ተጨማሪ ማሰብ ያለብን ኒዮ ፓትሪሞናሊዝም የምንለው በደም ብቻ ሳይሆን በጥቅም መተሳሰር። ሰውየው ኢትዮጵያዊ ነው፣ ሰውየው ባለስልጣን ነው፣ በኢትዮጵያ ደሞዝ ልክ 10,000 ብር ደሞዝተኛ ነው፣ በሌላ አገር ደግሞ ቅጥረኛ ነው፣ ፔሮል አለው። ፈረንጅን እንደ አበልጅ የሚወስድ ማለት ነው። የሀገር መረጃ የማይጠብቅ፣ የሀገር ሚስጥር የማይጠብቅ፣ የሀገር አጠቃላይ ፍላጎትና ኢንትረስት የማይጠብቅ፣ ለየኤምባሲው ሪፖርት የሚያደርግ፣ በአበልጅና በዘር መካከል የሚቀላቀልበት፣ ሁለት ፔሮል የሚበላ ሰው ኒዮ ፓትሪሞናሊዝም ነው። ለሀገር እድገትና ለህልም እንቅፋት ነው፣ ጭንጋፍ ነው። ብልጽግና የሚመጣው በእኛ በልጆቿ እንጂ በማንም አይደለም። እነሱ የሚፈልጉት የእኛ መባላት እንጂ መበልጸግ አይደለም።
كومنيكي ستارك تكمنا في اللاغوتين اوك امون اللبتنجي تكمنا في اللاغوتين اصلا لفستكونا ادغينيانو فرنج اندى ابلج يميك ترنيا باندا نيو باتنولاريس كالة هل ميتشانا قفال بتلي بوست سيستم وست ونو ياغر مستر مرجا متادق متابك يميتشل كهونا مالن قدم بزمد ازما ديالنو ايدم بتك ناتك متسسر هونو هاجر تكم ميقودا يهونال يجنغاف هل مالم عبرونت يدكمال تقواماتن يبلال تقوامات قدم يالكواتشو كونتينيتي اينوراتشو يبلالو تتياكينت يتفال بكات يقلال حابت يكرامتال لوج تسنو يدارغال تنانش هاجرات بلتو مادر ما يجلو هلو تسنو ما سادر يفلقالو لمن دنو لجنغاف هل ميتغزو سووش كالو يا هاجر هل ما يقدر سوتش كارلو إيه هذا جاي قط مال هل من ينتقل هل من كمان نتك هل من نتك ما تبقون ما موتنا بلسجنان حبتني كرام مثال لو على النت بتلقط أورنت يا أجن أقفل تقام تلك تسسرن داينورو فاونديشن داينورو يدرجع سلام داينور أمس انديسفافا مكفافا انديسفافا يدرجع يجينغا فيلم ألم بكنت دكام سنفنانا رهبني اسكتلال يان دايمتا بكفتنيا درجه حلماچن دايچناقف گلنگنتن تقمنگنتن بزمد ازماد بسفر ماسبن راسن يول نگر ماكلاي سايهون لول دريم لول حساب مگزاتن گنزباچن مادرگ ينوربنا يانن كادرگن ايتيوپيا بجمرچو اكايل كالمم ترتر برزگنو انت ارگاگتالچ اون يمتا يال وطيت مياسايوم يعني أملاك تعرف مدام دمي حساب أفريقيا بلسقنا تمثالت يا استاذ قرقدة فرسو ينيا ايديا ركو هيرو انفلينس انديا درك ما استعلا لبن يبلسقنا مثالي من هونو ياسي هونو يزاري هلم يكدم واسطو لا تشكوني تنان دنا هلمنو يزاري هلم ينقى ألم يمتعي زمن أقوام إن أكمي فترال ልጆቻችን ከትናንትናው ህልም ባገኘነው አቅም አተልቆና አርቆ ማለም በሚችል ትውልድ አልቆ መስራት በሚችል ኃይል የተሻለ መኖር ብቻ ሳይሆን የተሻለ ተቋም ይገነባሉ። በዛሬው ህልም ተልሞ የነገን አቅም መፍጠርና መመንዘር የሚያስችል ብቃት ይፈጥራሉ። የዛሬው ህልም የመጪውን ዘመን አቅም አድጎ ልቆ ምሳሌ ሆኖ ማሳየት በሚያስችል መንገድ መገንባት ይችላሉ። በደንብ ከተለምንና ከሰራን ለልጆቻችን ያይነስ ስምረት ያመጣል። የመጪው ዘመን መዳረሻ ማለት አሁን ትሪሊየን ብር በጀት ያላት ኢትዮጵያ ትሪሊየን ዶላር በጀት ያላት ማድረግ ነው። ወይም ብሩ ማብዛት ወይም ዶላሩን ከብሩ ጋር እኩል ማድረግ በሁለቱም ችግር የለውም። ዋናው የትሪሊየን ዶላር በጀት ባለቤት ማድረግ ነው። ሁለተኛው ከዓለም 20 ትላልቅ ኢኮኖሚ ውስጥ አንዷ ማድረግ ነው። ስናገለግል ህልማችን ኖራለን። ህልማችንን ስናገለግል ሀገር ታርጋለች። ሀገር ስታርክ የብልጽግና አርበኛ ሆነን ኢትዮጵያን ከ20 ትላልቅ ኢኮኖሚ እንደ አንዷ ማድረግ እንችላለን ማለት ነው። የመጪው ዘመን መዳረሻ ምንድነው? የመጪው ዘመን ህልም ምንድነው? የመጪው ዘመን ትኩረት አቅጣጫ የት ነው ያላችሁ እንደሆነ አንድ የውሃ ህልም ነው። የውሃ ህልሞች የጨውም የፍሬሹም ቀይ ባህሩም የአባይም ውሃ ኢምፖርታንት የሚሆንበት ጊዜና ዘመን ነው። የውሃ ጉዳይ ወደርክም ጠላህም የልጆቻችን የህልውና ጉዳይ ነው። ምትዘንበዋም ጅረቱም አባይም እያንዳንዱ ጥቅም ላይ መዋል አለበት። እኛም መጥቀም አለበት። ከኛ የሚጋሩ ሰዎች ደግሞ የማይጎዳ መሆን አለበት። አንጎዳቸው መጥቀም አለባቸው እነሱ። የዛሬ 5 አመት 1 ሊትር ውሃ የለንም ህዳሴ ላይ፣ ዛሬ 60 ምናምን ቢሊየን ሜትር ኪዩብ ውሃ አለን። ቀላል ነገር አይደለም፣ ይሄ ትልቅ ሀብት ነው። መጥቀም ያስፈልጋል። ሁለተኛው የቱሪዝም ህልሞች ናቸው። ቱሪዝም የኖረ ታሪክ የተዋበ ተፈጥሮ የዳበረ ህብር
قدم اندالكوت هلو عينت كالر هلو عينت باهل ياللبت عقرنو بدم كسرانو بزوج مسابي شلال يتبع يرمن قدال افريكا منو يتكام بطال هلت كان سوس كان نياقا كادروك اللالا للم بامت حيامنا مليين باسينجرز ميان كسا كسا يرمن قد آن هلت سوس مليينو كادر للم بزو هابتنو مادرق يتشال لسون سوس تنيا قبرنا سمتاجو يا كزي قدم تناغري والو قبرنا سنجمر 16 مليون هكتار قدما مريت يتارسن بايتوبيا وسط زاري 25 مليون قدما هكتار درسوال ميتارسو سفتو اهونم ما صفات يتشالال اهونم ما زمننا فيرتيكال فارمينج ما صادق يتشالال اهونم برودكشن ما صادق يتشال علالقم قبرنا لا يالو زمانچا غنا نو بزو لنترابط انشلالن يسلام نصطتا غداي امبورتانت نو እርሻውም ኢንዱስትሪውም ቱሪዝሙም ሰላም ከሌለ ዋጋ የለውም ናሽናል ዲያሎግ አስፈተን ያልገባቸው ወንድሞቻችን እንዲገባቸው አድርገን በሂደት ኢትዮጵያ ውስጥ የተሟላ ሰላም ለማምጣት መሳተፍ ይኖርብናል ካልሰራን በቀር ህልሞቻችን አይሳኩም ሰላም በጣም ክሪቲካል ነው የቴክኖሎጂ ህልም 5 ሚሊዮን ኮደርስ ሁላችሁም ማስተማር መቀስቀስ አለባችሁ ያስፈልጋል 5 ሚሊዮን ወጣት ኮድ የሚያደርግ ከሆነ የአርቲፊሻል ኢንተለጀንስ ዓለም ለኢትዮጵያ እንግዳና አስቸጋሪ አይሆንም ካልተዘጋጀን ግን ችግር ነው መዘጋጀት ያስፈልጋል እነዚህ ናቸው የመጪው ዘመን ህልሞች በተለይ ውሃጋም የያዘው ጉዳይ ሲሪየስ አመራርና ጥንቃቄ ይፈልጋል አረንጓዴ ዓለም ዓለም ከግሬ ወደ ግሪን እያደገ ነው ከተማው ግሪን ተራራው ግሪን ጫካው ግሪን በእኛው የታገ እንዳልኳችሁ በጣም ከፍተኛ አፈር ሸረሸራል ያን ለመታደግ ተራሮቻችንን ግሪን ማድረግ አለብን ከተሞቻችንን ግሪንና ንጹህ ማድረግ አለብን ያን ደግሞ እንችላለን ብዙ ነርሰሪ ያለን ብዙ ችግኝ እናመርታለን ግሪን ማድረግ እንደጀመርነው ማስፋት ይኖርብናል ግሪን ስናደርግ ግን ጌጥ አይደለም የአንዳንድ ዛፍ ሳይሆን ጫካ ሜንቴን የማይደረግ ጫካ በሃይዌይም በከተማም በተራራም ብናደርግ ራሱን እየደገፈ ስለሚያድግ ኢንዲጂነስ ከሆነ ምንም ሳናውጣበት ያማረ ከባቢ ለመፍጠር ያግዛል እስካሁን የነበረው ኢትዮጵያን ማልበስ ነው ቀጥለን አፍሪካን ማልበስ ዓለምን ማልበስ ግን አጀንዳ ማድረግ አለብን ለምድ ስላለን ኢትዮጵያን ባለበሰ እጃችን አፍሪካን ማልበስ ብለን ማገዝ ወደዛ ማደግ አለብን ያ ደግሞ ይቻላል ስንዴ ኢትዮጵያ ትደግፋለች ራስዋን አብልታ ሌሎች ማገስ ትችላለች ለአፍሪካውያን ነጻነት ምሳሌ ነበረች ለዓለም ሰላም ሰርታለች ከጥገኝነት ወጣ የተቸገሩ ማገስ ትችላለች ባለፈው ስንዴ ኢምፖርት ማድረግ አቁመን ኤክስፖርት እናረጋለን የምግብ ሉዓላዊነት እናረጋግጣለን ሉዓላዊነቱም ሆሊስቲክ መሆን አለበት ብለን ነበር አሁን የዛው ዕልም ተቀጣይ የሆነው ኢትዮጵያውያን ማሰብ ያለብን የተቸገሩ መርዳት አለብን እንችላለን ኢትዮጵያን ኤድ ኦን ማድረግ አለብን ይሄ በጣም ከባድ ለመስላክ ሰዎች ትንሽ አይተም ብቻ አንስጨ የተወሰነ ፖይንት አሳያችኋለሁ ቡና ከዓለም ሶስተኛ እየደረስን ነው ወይም አራተኛ በትንሽ ችግር የለውም 1 ሚሊዮን ቶን በአመት እያመረትን ነው አሁን ያለው ችግር 1 ሚሊዮን ቶን አምርተን 700 ሺህ 650 ሺህ ገደማ እዚሁ እንጠጣለን የኛ ችግሩ እናመርታለን ከግማሽ በላይ እዚሁ ይቀራል ምርቱ ኳሊቲ ቢጨምር ፕሮዳክቲቪቲ ቢጨምር በቡና በአፍሪካ አንደኛ ነን በአለም 2 3 4ኛ ደረጃ መሆን ብዙ ክፉ አይደለም ከዛ በላይ ግን ማደግ እንችላለን አንድ ሁለተኛ ስንዴ ዛሬ ኢትዮጵያ በስንዴ ከአፍሪካ አንደኛ ብቻ አይደለችም አንደኛ ሁለተኛ ሳይሆን ሁለተኛው እናጥፈዋለን ሶስተኛ ቦሎቄ ቦሎቄ ነጭ ቀይ ቡላ ጥቁር የሚባል በርከት ያሉ ቦሎቄዎች አሉ ኢትዮጵያ በቦሎቄ ምርት በአሁን ሰዓት ከአለም አምስተኛ ናት ሰሊጥ በነጭ ሰሊጥ በአለም ገበያ በማቅረብ አንደኛ ነን በመርት አይደለም በማቅረብ በገበያ አሁን ደግሞ ጥቁር ሰሊጥ ተስፋፍቷል የወለጋ ሰሊጥ የሚባለው ለዘይት የሚሆነው ያደገ ነው
በጣም ብዙ ቦታ እየተስፋፋ ነው ያለው በሰሊጥ በዓለም አምስተኛ ነን ጥቁሩና ነጩን አሁን በጀመርነው ደረጃ አስፈተን ከሄድን ግን ቁጥራችን ሸሸራል ያድጋል በተለይ ለዘይት በጣም ተፈላጊ ስለሆነ ባቄላ በዓለም ሁለተኛ ነን ማሾ በአፍሪካ አንደኛ ነን ሽምብራ በአፍሪካ አንደኛ ነን በዓለም ሶስተኛ ነን ምስር በዓለም ስድስተኛ ነን ኑግ ከአፍሪካ አንደኛ ነን ጤፍ አንደኛ ነን ገብስ አንደኛ ነን ቅመማ ቅመም 100 ገደማ ነው ያሉት በዓለም ላይ 56 ገደማ ኢትዮጵያ ይመርታል በተለይ ደቡብ ምዕራብ ብትሄዱ የኮሮሪማ ዝንጅብል እና የሚባል በጣም በጣም በርካታ ቅመሞች አሉ የቁም እንስሳት ባንጠቀምበትም በአፍሪካ አንደኛ ነን ይሄ ቁጥሩ የሚታወቅ ነው ሌማት ቁጥሩ አይታወቅም እያደገ ያለ ነው ልንወዳደር እንደምንችል ግን እገምታለሁ አብዛኛው አፍሪካ ኢምፖርት ስለሚያደርግ እኛ ቢያንስ ዶሮ ምናምን ኢምፖርት ማድረግ እንብዛም ስለሆን ፍሩት በዚህ ቁጥሩ አይታወቅም እያደገ ነው ያለው አሁን በጀመረው ከቀጠል በፍሩትም በሌማትም ቁጥራችን ከፍ ሊል ይችላል ሻይ የሻይ ልማት እስከ ቅርብ ጊዜ ድረስ ኢትዮጵያ የነበራት 3000 ሄክታር ገደማ ነው አሁን 30000 ሄክታር ልንደርስ እየሰራን ነው ካለምንም ጥርጥር በአፍሪካ ትልቁ ፕሮዳክሽን ይሆናል በተለይ ብዙ ፋብሪካ ካመጣን ፕሮሰስ ካደረግን የሃይላንድ ቲ ተፈላጊ ስለሆነ በአፍሪካ ከፍተኛውን ገበያ ሊቆጣጠር ይችላል ይሄ ሁሉ ነገር በአፍሪካ አንደኛ በአለም ደግሞ ከ10 በታች ከሆን እንዴት ነው ታዲያ ኢትዮጵያ አሻሽላ አይን ኢትዮጵያ አይን መፍጠር የሚያቀታት እንደሚባለው ደሃ ለማኝ ችግርተኛ ብቻ አይደለንም ለዓለም ያበረከተው በጣም በርካታ ነገር አለ ሉሲ ያለች ቡና አለ እኛም መናቅ አይችሉም ማምረት እንችላለን ማሰብ እንችላለን ማለም እንችላለን ተክተን ሰርተን መለወጥ እንችላለን ያን ሐሳቤ ምን ይዘው ግን ኮሌክቲቭ ድሪም ካለን ብቻ ነው በተናጠል ከሆነ አይሳካም እናግዛለን ስንል ዝም ብለን ሳይሆን እያንዳንዱ አይተም ሲታይ ይቻላል ተስፋው እንዳለ ስለሚያመለክት ነው አጋዥ ማለት የሞላለት አይደለምኩ ሞላልኝ ብሎ ኢንፍሉዌንስ የሚያደርግ ማለት ነው የሞላለት ባለም ላይ ሞላለት የለም ሁሉ ጋር ጎደሎ አለ መትጋትና ሆኖ መገኘት የህልም ጽናት ያስፈልጋል በህልም ፈተና አለ ጦርነት አለ ስድብ አለ ግጭት አለ መጽናት እንደ ቅድሟ ንስር መሆን ያስፈልጋል ንስር ቅድም ካየነው ውጭ የሚገርም ባህሪ ያላት ልጆቿን መብረር ስታስተምር ይዛት ወጣና ሰማያት ለቃቸዋለች ለቃቸው ሊወርቁ ካሉ ቶሎ ትይዛቸዋለች እንዳይወርቁባት አሁን ትለቃቸዋለች አሁን ትይዛቸዋለች በዛ ሂደት ውስጥ መብረር ይለማመዳሉ እንደምታቆጣ አዋፋት ለልጆቻቸው ቤት ይሰራሉ ንስርም ትሰራለች ከሰራች በኋላ ግን ህፃናት ልጆቿ ተመችቷቸው ዝም ብሎ እንዳይተኙ ንስር ትንሽ ከፍ ከፍ ሲሉ እሾ ታረጋግበታል ቤት ውስጥ መኝታ እንዳይመቻቸው እሾ ታረጋጋለች ይቆረቁራቸውና እንዲወጡ እንዲጓዙ እንዲበሩ ማለት ነው ዲስኮምፎርት ማለት የማደጊያ ትልም ካለው ያስወነጭፋል ዲስኮምፎርት ችግር ብቻ አይደለም ኢትዮጵያ ባለፈው 6 አመት በጣም በብዙ ጫና በብዙ መከራ ኮመርሻል ሎን ሳትወስድ ያመጣችው እድገት በጂዲፒም በኤክስፖርትም በገቢም አንኮምፓራብል ነው ቻሌንጅ አስሮ አያስቀርም መልታይ ታስክድ ከሆንክ ፓራሌል ቲንከር ከሆንክ ቻሌንጅ ያጠነክራል ያበረታል አዳዲስ መንገድ እንድታይ ያረጋል እንደ ንስር ልጆቻችንን ምንመራውን ከባቢ በሚመች ብቻ ሳይሆን በማይመች ነገርም በእሾህ ጭምርም እየነቀነቀን ማሰራት መስራት አለብን መሮጥ ማሯጥ አለብን መፍጠር እንዲፈጥሩ ማስቻል አለብን ያን ካደረግን የኢትዮጵያ ብልጽግና ምንም ጥያቄ የሌለው ተሳኪ ነው ንስር 40 አመት ሲሞላት መንቁሮ አርጅቶ ደብድባ ከስታ ተርባ ይሄ አፏን እንደምትቀይረው ሁሉ እኛም የነበርንበትን አዘቅት ችግር መከራ በራሳችን ሳቤና መንገድ ቆርጠን ጥለን ወደሚቀጥለው መንገድ ለመሻገር የምንነሳ መሆን አለብን በፈተና አለመወሰድ በችግር አለመረታት ችግርን መጋፈጥ እምነት ጽናት ተስፋን መያዝ
بسكيت على مركات أمرتنال كوريدر جي دي بي إن داستاشتن جنانو منغرو روكنو ماراتون نروجو تنان نسكيت ألفون داسكرن تنكاكي أسفل لغار بسكيت إن دان نياز بفتنا إن دان كولاشنا إن دان ورك هل ميالن تسفنوج أبزتن يمن سرا يمن تغا تولدن يمن ناسب تفترون يمن ناكبر باهلاتشنن حقراتشنن هلو ناتشن يمن تبكوون የኢትዮጵያን ብልጽግና ማረጋገጥ ይቻላል ፖለቲካው እየተደረሰ ሎ ኢንፎርስመንት እየተደረሰ ኢኮኖሚው ምን ላይ እንዳለ ሲገባቹ ህልመኞች ብቻ ሳንሆን ህልማችን እየፈታን እየኖርን ያለን ስብስቦች መሆናችንን ታዩታላችሁ እጅግ አድርጌ አመሰግናለሁ አግራሚ ምክክር ኮሚሽን በአዋጅ ተቋቁሞ ስራ ከጀመረ 3 አመት ሊሞላ ወራቶች ቀርተውታል። በዚህ ጊዜ ውስጥም ከቅድመ ዝግጅት ስራ ጀምሮ አሁን እስካለበት የክልሎች አጀንዳ ማሰባሰብ ስራ ሂደቱ እንደቀጠለ ይገኛል። በአሁኑ ጊዜም ከአዲስ አበባ የተጀመረው የአጀንዳ ማሰባሰብ ስራ ከኦሮሚያና ደቡብ ምዕራብ ኢትዮጵያ ክልሎች እንዲሁም በጸጥታ ችግር ሂደቱ ካልተጀመረባቸው ትግራይና አማራ ክልል ውጪ በሁሉም ክልሎች አጀንዳ ማሰባሰቡ ስራ ተከናውኗል። በዛሬው ለተም በደቡብ ኢትዮጵያ ክልል የአጀንዳ ማሰባሰብ ስራ የሚጀመር ሲሆን እኛም በደጉይታችን የምክክሩ ሂደት አሁን የደረሰበት ሁኔታ ምን ይመስላል? በክልሎች የነበረው የአጀንዳ ማሰባሰብ ስራ ምን ልምድ ተገኘበት? ቀጣይ ስራዎችስ ምንድናቸው? ስንል ውይይት እናደርጋለን። ከሰኞ ረፋድ ደጉ ቀጣይ ስራ ውይይት ጋር ሃይማኖት ገነነ ነኝ። አብራችሁ ቆዩ።